This is grade 9 mathematics in working mathematics tutorial class, of course, in YouTube, chapter 2, based on the new curriculum, which is the number system, right? Which is you need to the number system, right? The number system. ለዘጠነኛ ክፍል ተማሪዎች አንድ ነገር ልንገራችሁ። ባለፈም ነግሬያችኋለሁ። አንደኛ አሁን የምትማሩት እያንዳንዷን ፖይንት፣ እያንዳንዷን ህግ፣ እያንዳንዷን ዴፊኒሽን፣ እያንዳንዱ ፎርሙላ ላይ ድረስ ሶሻልም ግቡ ናቹራልም ግቡ አብሯችሁ ነው የሚሄደው። ስለዚህ እባካችሁ ከአሁኑ ጀምራችሁ እያንዳንዷን ፎርሙላ ልክ ሌላው ነገር በደንብ እንደምትይዙ በቃል ይዛችሁ እንደምታደርጉት ሂሳብንም በቃላችሁ ይዛችሁ እያንዳንዱ ፖይንት ይዛችሁ ለመሄድ ሞክሩ። ኋላ 12ኛ ክፍል ስትደርሱ ሁሉ ነገር ባናት እንዳይሆንባችሁ። የ12ኛ ክፍሉ በራሱ ራስ ምታት ነው። የ11 አለ፣ የ10 አለ፣ ከእንደገና የ9 ይሆንባችኋል። ከ9 ጀምራችሁ ግን ይዛችሁት ከሄዳችሁት life will be smooth, everything will be simple there in the higher classes. Let's start the chapter which is the number system. ልብ አድርጉ። ከ7ኛ ክፍል ጀምራችሁ ነምበር ሲስተምን ስትማሩ ነው የመጣችሁት። ኦልራይት አሁን የተያያዘ ነው። ልብ አድርጉ። አሁን ይሄ ነምበር ሲስተም ኦፍ ናቹራል ነምበር፣ ሲስተም ኦፍ ኢንቲጀር፣ ሲስተም ኦፍ ሆል ነምበር እስከ መጨረሻው የትምህርት ዓለም እስክትለቁት ድረስ አይቀየርም ያው። ስለዚህ በደንብ መያዝ አለባችሁ። good, so let's revise what you have discussed in the previous class. ታች ክፍል 7ኛ እና 8ኛ ክፍል ላይ ስለ ነምበር የተማራችኋቸውን ነገሮች እስቲ ሪቫይዝ እናድርጋችሁ። the first thing recall this that means አስታውሱ ነው። ከታች ክፍል የተማራችሁትን ነገር አስታውሱ ነው። ምክንያቱም that is the base for grade 9 number system mathematics topic, right? So recall, the first one is that what is a set of natural number, right? Natural numbers የሚባሉት እነማን ናቸው? ናቹራል ነምበርስ የሚባሉት ይሄ እስከላይ ድረስ ነው ልባርጓል። ለምሳሌ አንድ ኤግዛምፕል እንገራችሁ። 12ኛ ክፍል ላይ ሲኩዌንስ የሚባል ሲኩዌንስ ኢን ሲሪየስ የሚባል ሰብ ቶፒክ አለ። ሲኩዌንስ ዲፋይን ሲደረግ ሲኩዌንስ ኢዝ ኤ ፈንክሽን ኢትስ ዶሜን ኢዝ ኤ ሰብሴት ኦፍ ፖዚቲቭ ኢንቲጀርስ ይላል። ልባርጓል። ኢትስ ዶሜን ኢዝ ኤ ሰብሴት ኦፍ ፖዚቲቭ፣ በሌላ አነጋገር ኢትስ ዶሜን ኢዝ ኤ ሰብሴት ኦፍ ናቹራል ነምበር ማለት ነው። አሁን ናቹራል ነምበር ማለት ምን ማለት እንደሆነ እዛ አይነግራችሁ። እዛ 9ኛ ክፍል እንደተማራችሁት 7ኛ ክፍል እንደተማራችሁት ነው የሚያውቀው። ስለዚህ ሲኩዌንስ ኢዝ ኤ ፈንክሽን ኢትስ ዶሜን ኢዝ ኤ ሰብሴት ኦፍ ናቹራል ነምበር። ስለዚህ ናቹራል ነምበር ምን ማለት እንደሆነ የማያውቅ ሰው እዛ ስለ ሲኩዌንስ ለመረዳት እጅግ ይቸገራል ማለት ነው። ስለዚህ እያንዳንዷ ነገር ተያይዛ ነው መጨረሻ ላይ ሰብሰብ ብላ የምትመጣው። ስለዚህ ፕሊዝ be take care of the definitions. Definition ላይ በጣም ጥንቃቄ አለ። So what are natural numbers? Natural numbers are numbers that begin with what? 1. ይኸው እነዚህ ናቸው ናቹራል ነምበር ማለት 1 2 3 እያለ ይቀጥል። እነዚህ they are called the set of natural numbers ተብሎ ይጠራል። አሁን ልብ አድርጉ እንግዲህ ናቹራል ነምበር እነዚህ ከሆኑ ያልሆኑትን መለየት አለባቸው። አሁን 1 2 3 ናቹራል ወይም መቁጠሪያ ቁጥር ነው አይደል? ምን ማለት ነው? በሌላ አነጋገር ለምሳሌ እና 1 ሁለተኛ እነ 0.3 እነ ራዲካል 2 እነ 5 ስድስተኛ ራይት እነ 3 ሁለተኛ ይቀጥላል። እነዚህ በሙሉ they are not natural numbers። ያልሆኑትንም መለየት መቻል አለባቸው። አሁን ናቹራል ማለት በቃ 1 2 3 እያለ የሚቀጥሉ እነዚህ ቁጥሮች they are what? natural numbers ናቸው ማለት። ስለዚህ እነ ዴሲማልስ ላይ እነ 0.2 እነ 0.2 ምናምን በሙሉ ዴሲማል የተባለ በሙሉ they are not natural። ለምሳሌ አሁን እነ ኔጌቲቭ 1 ባርጎ ሆነ እነ ኔጌቲቭ 2 እነ ኔጌቲቭ 3 እነዚህ በሙሉ they are not the number። ስለዚህ ናቹራል ነምበር ያልሆነውንም መለየት መቻል አለባችሁ። ናቹራል ማለት 1 2 3 እያለ የሚቀጥል የቁጥሮች ስብስብ what you call it is a set of natural numbers or natural numbers. Okay, so ናቹራል ነምበር ምንነቱን ካወቃችሁ በኋላ ያልሆኑትንም መለየት መቻል አለባችሁ። ናቹራል ነምበር ያልሆኑትን። ሌላው ደግሞ እዚሁ ጋር የናቹራል ነምበር ቢሄቪየር ሉክ what is the smallest natural number? አሁን smallest አለ እዚህ ጋር ከአንድ ስለሚጀምር ዋናው what is the largest natural number ከተባላችሁ አሁን doesn't exist። እዚቹ ጋር ስለ ናቹራል ነምበር the smallest, okay, the smallest natural number is what? 1. The largest doesn't exist. Okay? The largest
ናቹራል ነምበር doesn't exist የለም doesn't exist ማለት ነው ምልክት doesn't exist ማለት ኦኬ ስለዚህ አሁን ናቹራል ነምበር ማለት 1 2 3 እያለ የሚቀጥል ኦኬ ናቹራል ነምበር ያልሆኑት በዚህ ፎርም ያልተቀመጡ ቁጥሮች በሙሉ ናቹራል ነምበር ልብ አድርጉ ግን አሁን አንድ ቁጥር በፍራክሽን ፎርም ከተቀመጠ ሁሌ ናቹራል ነምበር አይሆንም ማለት ግን ለምሳሌ አሁን 10 5ኛ ናቹራል ነምበር ነው አይደለም ካላችሁ ምርጫ ላይ ኢትስ ናቹራል ነምበር ለምን 15ኛ ማለት ምን ማለት ነው 2 አያችሁ ለምሳሌ 4 2ኛ 2 ማለት አያችሁ 15 3ኛ 5 ማለት በኤ ኦቨር ቢ ፎርም የተቀመጠ በሙሉ ናቹራል ነምበር አይደለም ግን ማለት አይደለም ኦኬ ግን ናቹራል ነምበር ቤዚካሊ 1 2 3 4 እያሉ የሚቀጥሉላችሁ አንድ በሌላ ፎርም ሊቀመጥ ይችላል ሁለት በሌላ ፎርም ሊመጣ ይችላል ሶስት በሌላ ፎርም በየትኛው አንድ በየትኛው ፎርም ቢመጣ ሁለት በየትኛው ፎርም ቢመጣ ሶስት በየትኛው ፎርም ቢመጣ እነዚህ የመሳሰሉት መቁጠሪያ ቁጥሮች ናቸው ማለት ነው ስለዚህ the smallest natural number ትንሹ መቁጠሪያ ቁጥር ማን ነው ካላችሁ አንድ ነው ትልቁ መቁጠሪያ ቁጥር the largest ካለ doesn't exist next the second one is whole numbers right whole numbers they are most of the time denoted by of course w አሁን whole numbers ሙሉ ቁጥሮች የሚባሉት ደግሞ ከናቹራል ላይ ማን ሲጨመር ነው ዜሮ ሲጨመር ኦኬ ሶ እነዚህ ቁጥሮች ናቸው አሁን ናቹራል ነምበር ዜሮ ተጨምሩና then the rest of all natural numbers will be the member of whole numbers the set of natural number union zero ማለት ነው ዜሮ ተጨምሩና ከዛ መቁጠሪያ ቁጥሮችን በሙሉ መደርደር ነው alright ስለዚህ whole number ማለት በሌላ አነጋገር look the set containing zero union what natural number the set of natural number እና the set containing zero የሁለቱ union what you call it is the set of what whole numbers ነው ማለት ስለዚህ whole number እዚህ ላይ አሁን የሚጨምሩት ምንድነው ዜሮ ነው የሚጨምሩት ማለት ስለዚህ ማይበልጣል ባርጓው ናቹራል ነምበር ከአንድ ነው የሚጀምሩት whole number ከዜሮ ስለዚህ በብዛት ማይበልጣል whole number ይበልጣል ዜሮ እዚህ ውስጥ የለም ምን ውስጥ አለ whole number ውስጥ አለ ልብ አርጓው አሁን whole number ያልሆኑትንም መለየት መቻል አለባችሁ ማለት ልክ እንደ ናቹራሉ ማለት ነው እና 1 2ኛ እና ኔጌቲቭ 3 እና 5 6ኛ ኦልራይት እና ራዲካል 2 እና ራዲካል 3 እና 0.6 የመሳሰሉት በሙሉ they are not what whole numbers አሁን ስለ whole number ልብ አርጓው whole number ምንድነው ብለን whole number ማለት ምንድነው ብለናል ከዜሮ የሚጀምሩ ነው 0 1 2 እያለ የሚቀጥል ስለዚህ አሁን ከናቹራል ነምበር ላይ ምንድነው የጨመርነው ዜሮ ነው ልብ አርጓው ሉክ አሁን ናቹራል ነምበሮች በሙሉ የማሰብሴት ናቸው ማለት የሆል ነምበር መቁጠሪያ ቁጥሮች በሙሉ ምን መሆን ይችላሉ ሆል ነምበር መሆን ይችላሉ ማለት ነው ይሄን ወቁ መቁጠሪያ ቁጥሮች በሙሉ all natural numbers are what whole numbers all whole numbers are natural number ካለ ግን false ኦኬ ናቹራል ነምበሮች በሙሉ የማሰብሴት ናቸው የሆል ነምበር ሰብሴትን ብቻ ሳይሆን ፕሮፐር ሰብሴት ናቸው right ግን whole numbers are not a subset of what natural numbers ምን ማለት ነው ልባርጓ so all natural numbers are what whole numbers ናቸው ግን whole numbers might not be natural numbers ሁሉንም whole numbers natural number ላይሆኑ ይችላል ለምሳሌ give an example of a whole number which is not natural number ካለ ማን ነው zero is not the member of what natural number look on the whole number what is the smallest whole number ካለ the smallest whole number ካለ the smallest whole number ካለ what is that is what 0 ነው the largest whole number ካለ doesn't exist okay the largest whole number ካለ doesn't exist የለም right doesn't exist የለም okay so the largest whole number doesn't exist the smallest whole number 0 is not the member of natural number all natural numbers are whole numbers all whole numbers might not be natural numbers are a subset of whole number natural numbers are a proper subset of whole numbers whole numbers are not a subset of what natural number ይሄ ሁሉ ፋክት ማወቅ መቻል አለባችሁ the next number system is that አሁን ሶስተኛው ነምበር ሲስተም የተማራችሁት the set of integers the set of what the set of what integers right the set of integers which is denoted by z so z ማለት እነዚህ ናቸው z ማለት
ፖይንት በዚህ ይቀጥላል በግራ በኩል እነ ኔጌቲቭ 2 እነ ኔጌቲቭ 1 እነ 0 እነ 1 2 እያለ ይቀጥላል። አሁን ልብ አድርጉ እዚች ጋር አሁን ኢንቲጀርስ ሴት ኦፍ ኢንቲጀርስ ማለት ናቹራሎችን ይዟል። ይኸው እዚህ ጋር ናቹራሎችን ይዟል። ይሄን ሲጨምሩ ደግሞ ሆል ነምበሮችን ይዟል። ፕላስ the negative of the natural numbers. The negative of what? So the set of integer is nothing the union of the set of whole numbers and the negative natural numbers. The negative of what? Natural numbers. ስለዚህ እነዚህ ቁጥሮች በሙሉ ምን ይባላሉ? ኢንቲጀርስ ናቸው ማለት። ሶ አሁን ተመልከቱ ኢንቲጀርስ በዚህ ፎርም መቀመጥ አለበት። አሁን ይኸው 0 1 2 then ኔጌቲቭ 1 ኔጌቲቭ 2 ምናምን ነገር ፍራክሽን እዚህ ውስጥ አሁን አይገባም። ፍራክሽን አይገባም ማለት ሲምፕሊፋይድ ሆኖ ወደ እነዚህ ቁጥሩ የሚመጣ ፍራክሽን ከሆነ ችግር የለውም። ለምሳሌ አሁን 10 5ኛ እኮ ፍራክሽን ነው ሲ ኦቨር ቢፎር ግን ይሄ ማለት 2 ነው። ሶ ኢትስ አን ኢንቲጀር ማለት ለምሳሌ 24 3ኛ እኮ ፍራክሽን ነው ግን ይሄ ማለት ማለት ነው 8 ነው። ሶ which is an element of what? ኢንቲጀር ማለት ነው። ኦኬ ሶ ሲምፕሊፋይድ ሆኖ ወደ ሆል ነምበር ወይም ወደ ናቹራል ነምበር የሚቀየር ፍራክሽን ካልሆነ በስተቀር አሁን እነዚህ እና 1 2ኛ እና 1 3ኛ እና 5 7ኛ እና 10 ለምሳሌ 6ኛ ልባርኩ እና ራዲካል 2 እና 0.3 እና 0.2 ይቀጥላል። እነዚህ በሙሉ they are not what integers። እነዚህ ኢንቲጀሮች አይደሉም ማለት ነው። እነዚህ ኢንቲጀሮች አይደሉም። ስለዚህ ኢንቲጀር ማለት ምን ማለት መሆኑ ካወቃችሁ ኢንቲጀር ያልሆኑትን ቁጥሮች ለይታችሁ ማወቅ መቻል አለባችሁ። ልብ አድርጉ። አሁን ብዙ ጊዜ ኢንቲጀር ላይ የሚጠቀምበት ኤክስፕሬሽን አለ ነን ኔጌቲቭ ኢንቲጀር፣ ፖዚቲቭ ኢንቲጀር ኦር ነን ፖዚቲቭ ኢንቲጀር እያለ ይጠቀማሉ። አሁን ኢንቲጀርስ ማለት ምንድነው ብለናል? ልብ አድርጉ። ሉክ ይቀጥላል በዚህ በኩል እነ ኔጌቲቭ 2 እነ ኔጌቲቭ 1 0 1 2 3 ይቀጥላል። ኦኬ እንዳዋት ኢንቲጀርስ። አሁን ልብ አድርጉ። ከዚህ መልስ ያሉት እነዚህ ማለት እነዚህ ኔጌቲቭ 1 ኔጌቲቭ 2 እያለ የሚቀጥሉት እነዚህ ምን ተብለው ይጠራሉ? ኔጌቲቭ ኢንቲጀርስ ናቸው። አሁን እነዚህ ከኔጌቲቭ 1 ጀምሮ ያሉት ኔጌቲቭ ኢንቲጀርስ ካለ እነዚህ ነው ማለት ነው። they are negative integers ይባላል። በደንብ መለየት መቻል አለባችሁ። ኔጌቲቭ 1 ኔጌቲቭ 2 እያለ የሚቀጥሉት ወደ ግራ የሚሄዱት they are negative integers. good ይሄ 0 you know that 0 is neither negative nor positive። 0 ሳይን የለውም። ይሄ ወቋው 0 is neither negative nor positive። ይሄ ትሩ ኦር ፎልስ ጠይቀላችሁ። 0 is a negative integer 0 is a positive integer 0 ኔጌቲቭም ፖዚቲቭም አይደለም 0 so 0 is neither negative nor positive። ኦኬ አሁን ልባሉ እነዚህ ኔጌቲቭ ኢንቲጀር ናቸው። እነዚህ ደግሞ ምን ተብለው ይጠራሉ? ወደዚህ ያሉት ፖዚቲቭ ኢንቲጀርስ ናቸው። ፖዚቲቭ ኢንቲጀርስ አሁን አንዳንዴ ምን ይላል? ነን ኔጌቲቭ ኢንቲጀርስ ካለ አሁን ለምሳሌ በደንብ ይጓቸው አሁን ይሄ ስለምትጠየቁ ነው። ጥያቄም ላይ ስላለ ነው። አሁን የምንሰራቸው ዲስከስ የምናደርጋቸው ኮንሴፕቶች ላይ ስላለ ነው። ነን ኔጌቲቭ ኢንቲጀርስ አሁን ካለ ምን ማለት ነው? ነን ኔጌቲቭ ኢንቲጀርስ ማለት ነን ኔጌቲቭ አላ ከነዚህ ውጪ ማለት ነው። ከነዚህ ውጪ ሰው ለማን ነው ማለት ነን ኔጌቲቭ ኢንቲጀርስ ካለ 0 1 2 ያልቃ እነዚህ ነን ኔጌቲቭ ኢንቲጀርስ ካለ እነዚህ ነው የሚቀር 0 ነው የሚያካትታል። ሶ አሁን ነን ኔጌቲቭ ኢንቲጀርስ ካለ 0 1 2 ነን ፖዚቲቭ ኢንቲጀርስ ካለ ደግሞ ሉክ ነን ፖዚቲቭ ኢንቲጀርስ ካለ አሁን ለማን ነው ማለት ነው? ከዚህ መልስ ያሉት ነው። በዚህ በኩል ይቀጥላል እነ ኔጌቲቭ 2 እነ ኔጌቲቭ 1 0 እነዚህ ኦኬ እነዚህ። ስለዚህ አሁን ልብ አድርጉ እነዚህ ኔጌቲቭ ኢንቲጀር ናቸው፣ እነዚህ ፖዚቲቭ ኢንቲጀር ናቸው። ይሄ 0 ነው። 0 is neither positive nor negative 0 is 0 ኦኬ። ነን ኔጌቲቭ ኢንቲጀር ካለ ከ0 ጀምሮ ያሉት ያካትታል። ነን ፖዚቲቭ ኢንቲጀር ካለ ከ0 ጀምሮ ያሉት ኔጌቲቮችን ያካትታል። እንዲህ ይሄን መለየት መቻል አለባቸው። የናቹራል ምንነት፣ የሆል ነምበር ምንነት፣ የኢንቲጀር ምንነት አወቅናል። ፎር ዲስ ቻፕተር ለዚህ ቻፕተር ቤዚክ የሆነውና ዘ ዲቪዥን አልጎሪዝም ተብሎ የሚጠራው ዩክሊድስ ዲቪዥን ለማን የሚባለው ዩክሊድስ ኢዝ ኖን ማቴማቲሻን። አሁን ዩክሊድስ የሚባለው ሰውዬ እጅግ በተለይ ለወደፊቱ አድቫንስድ ማቴማቲክስ ኮርስ ትወስዱ ስፔሻሊ ኢን ነምበር ቲዮሪ ኤንድ ሞደርን አልጀብራ ውስጥ ስትገቡ ዩክሊድስ እጅግ ትልቅ አስተዋጽኦ ያለው በሂሳብ ውስጥ የጥንት ሳይንቲስት ነው ማለት ነው። So he is a mathematical scientist, all right? So Euclide's first one is Euclide's
Euclid's division of course division Euclid's division lemma ወይም the division algorithm ከፈለጋችሁ እናንተ Euclid's ፎርሙላ ብላችሁ ያዙት ችግር የለውም ለእናንተ ለወደፊቱ ግን ያሁን ፕሩፍ ይደረጋል ይረጋገጣል ብዙ በዩክሊድስ ዲቪዥን ለማ ተጠቅመን ሌሎች ማአት ነገሮች ፕሩፍ ይደረጋል አሁን ለእናንተ ለዘጠነኛ ክፍል የሚጠበቀው ምንድነው ፎርሙላውን ማወቅና ያን ፎርሙላ ተጠቅማችሁ ኤግዛምፕሎችን መስራት ይሄ ነው ከእናንተ የሚጠበቀው ወደፊቱ ግን ፕሩፍ ይደረጋል a lot of ከዩክሊድስ ዲቪዥን ለማ በኋላ የሚመጡ ነገሮች ማአት ነገሮች ይሄንን ተጠቅመን ፕሩፍ እናደርግበታል ስፔሻሊ ነምበር ቲዮሪ የሚባል ኮርስ አለ ለወደፊቱ ዩኒቨርሲቲ ስትገቡ እዛ ላይ ማአት ቴረሞችን ፕሩፍ እናደርግበታለን ይሄን ተጠቅመን ግድ ከእናንተ አሁን የሚጠበቀው የለማውን ምንነት የዚህ ዩክሊድስ ዲቪዥን ለማ ምንነት ማወቅና ከዛ ኤግዛምፕል መስራት ነው ከእናንተ የሚጠበቀው ምንድነው ያደረገው መሰላችሁ ይሄን ሰው ዩክሊድስ ዲቪዥን ለማ ሉክ let a is non-negative integer let a be of course let a be non-negative what integers ልብ አድርጓ አሁን let a be non-negative integers ቅድም non-negative integer ምንነት ተነጋግረናል አሁን ያማያቅ ሰው ይሄን አይገባውማ ዩክሊድስ ዲቪዥን ለማ እንዲገባን ናቹራል ነምበር ምን ማለት እንደሆነ ማወቅ አለብን ኢንቲጀርስ ምን ማለት እንደሆነ ሆል ነምበርስ non-negative integer non-positive integer negative integer ምን እንደሆነ ማወቅ መቻል አለብን ኦልራይት ሶ አሁን ምንድነው ያለው let a be a non-negative integer ማለት ቅድም የነገርኳችሁ እነዚህ ማለት ነው ልብ አድርጉ non-negative integer ማለት 0 1 እያለ የሚቀጥሉት ማለት they are called non-negative integers so let a be non-negative integer ማለት እነዚህ በነገራችን ላይ እነዚህ አንዳንድ some authors are using like this z star አድርገው የሚጠቀሙ አሉ z star ብሎ z ኮከብ ብሎ ከተጠቀሙ non-negative integers the union of natural numbers and the number 0 ማለት ነው ኦኬ so let a be a ከኔጌቲቭ ኢንቲጀር እንወስዳለን አለ let b be elements of positive integer አሁን positive integer ማለት ቅድም ብያችኋል ዜሮ አያካትትም አሁን እዚህ ውስጥ ማለት ዜሮ በፍጹም አያካትትም እዚህ ጋር አሁን ማን ነው let b is coming from the set of positive integers የሚባሉት 1 2 3 እነዚህ ኦኬ አሁን ልባሉ a ከኔጌቲቭ ኢንቲጀር ነው የወሰደው ዜሮ ሊሆን ይችላል ማለት ነው ያለና b ከፖዚቲቭ ኢንቲጀር ነው የወሰደው 1 2 3 የመሳሰሉት እነዚህ ሁለት ቁጥሮች ቢሰጡን ነው አሁን ዩክሊድስ ምንድነው ያለው ዩክሊድስ አሁን ምንድነው ያለው ወይ ምንድነው ፕሩፍ ያደረገው እነዚህ ሁለት ቁጥሮች ቢሰጡን ምንና ምን አንድ የሆነ non-negative integer የሆነ ቁጥርና አንድ non-negative የሆነ ቁጥርና አንድ ፖዚቲቭ ኢንቲጀር ቢሰጡን ነው ለምሳሌ 5 እና 3 ቢሰጣችሁ 10 እና ለምሳሌ 10 እና 4 ቢሰጣችሁ ሁለት አንደኛው non-negative integer ሌላኛው ፖዚቲቭ ኢንቲጀር ቢሰጣችሁ ሌሎች ሁለት non-negative ኢንቲጀሮች which are of course unique የሆኑ ከነዚህ ከሁለቱ ከኤ እና ቢ ጋር ሪሌት የሚሆኑ ሌሎች ሁለት ዩኒክ የሆኑ non-negative ኢንቲጀሮች q እና r የሚባሉ እናገኛለን እና ከዛ በኋላ ደግሞ a b q እና r ሪሌትድ ሲሆኑ a is equal to bq plus r ብሎ ፕሩፍ አደረገ ይሰው ምንድነው ያደረገው look let a is coming from the set of non-negative integer and b be the set of positive integer that means እነዚህ ሁለቱ ቁጥሮች ቢሰጣችሁ then there exists አሁን ምን ማለት ነው given these two numbers ማለት given a from non-negative integer and b from positive integer then there exists unique ማለት ብቸኛ ማለት ነው ልባሉ ብቸኛ ማለት ነው there exists unique non-negative integers there exists unique non-negative integers ምንና ምን q and r such that ምን ያሟላሉ ነው such that ከተገኙ በኋላስ ወይም ካገኛችሁ በኋላ ምን ፕሮፐርቲ ያሟላሉ such that a ማለት b ቲኛው b ሲባዛ q ሲደመር r where ምን ማሟላት አለበት with the property that ar ዜሮ ሊሆን ይችላል ችግር የለበትም ግን ከማን ማነስ አለበት ከቢ ማነስ አለበት ለዛን ቢ ይሄንን ፕሮፐርቲ የሚያሟሉ ይሄንን ፕሮፐርቲ
a is equal to bq plus r 0 በማነው r በ0 እና በb መካከል ሆኖ ለባርኩ 0 ሊሆን ይችላል ከb ጋር ግን ፍጹም እኩል መሆን የለበትም ብሏል ሶ ይሄንን ፎርሙላ የሚያሟሉ q እና r ለኔጌቲቭ ኢንቲጀር የሆኑ ዩኒክ ማለት ለምሳሌ ለአንድ a እና ለአንድ b አንድ q ነው ያለው አንድ q እና አንድ r ነው ያለው ሁለት q ሁለት r አይኖርም for a particular ለምሳሌ ለ5 እና ለ3 አንድ q እና አንድ r ነው ያለው ማለት ነው ዩኒክ ማለት ይሄ ነው ስለዚህ አሁን ዩክሊድስ ምንድነው ያለው ስንጠቃለለው ዩክሊድስ ምንድነው ያለው given a from non-negative integer and b from positive integer then there exists unique non-negative integers ማናማን q እና r such that a is equal to bq plus r where this r is between what and what this r is between 0 and b 0 ሊሆን ይችላል ከb ጋር ግን በፍጹም እኩል ሊሆን አይችልም ስለዚህ አሁን ልባሩ አሁን ዩክሊድ ምንድነው አሁን አንዳንድ አስተማሪዎች ምን ሊጠይቁ ይችላሉ በርግጥ for higher institution ላይ መሆን ያለበት ስቴት ዩክሊድስ ዲቪዥን የዩክሊድ ለማ እስቲ ጻፉ ብላችሁ ሊጠይቋችሁ ይችላሉ ካሏችሁ let a be a negative integer b is positive integer then there exists unique non-negative integers q and r such that a is equal to bq plus r where 0 is less or equal to r less than b ማለት ባጭሩ አሁን ተሳው look አሁን given a is from say non-negative integer and b is from positive integer and given a is from non-negative integer b is from positive integer then what this implies what there exists unique non-negative integers there exists unique q and r የማናባል ናቸው they are non-negative integers there exists unique q and r coming from non-negative integers such that a is equal to bq plus r 0 is less or equal to r less than what b 0 r ማለት በ0 እና በ1 መካከል ያለ ማለት ነው 0 ማለት ማን ነው r ማለት በ0 እና በ1 መካከል ያለ a is coming from non-negative integer and b is coming from positive integer okay then there exists no q and r የማናባል ናቸው of course unique ናቸው እነዚህ የማናባል ናቸው የnon-negative integer አባል ናቸው okay non-negative integer ማለት q እና r 0 ሊሆኑ ይችላሉ ማለት ልብ አድርጉ አሁን 0 እና r 0 ሊሆኑ ይችላሉ ችግር የለባቸውም such that ምን ፕሮፐርቲ ያሟላሉ so a እኩል ይሆናል bq plus what r where the 0 is less or equal to r less than what b እሺ አሁን ይሄ a ምን ተብሎ ይጠራል መሰላችሁ ዲቪደንድ ብለን እንጠራዋለን ኦኬ ዲቪደንድ ብለን እንጠራዋለን a is called dividend ተብሎ ይጠራል b ደግሞ ዲቫይዘር ብለን እንጠራዋለን q ደግሞ quotient ብለን እንጠራዋለን ኦልራይት quotient ድርሻ ማለት ነው ዲቫይዘር አካፋይ ነው ዲቪደንድ ተካፋይ ነው ዲቫይዘር አካፋይ ነው q quotient ነው r ደግሞ ምን ተብሎ ይጠራል ሪሜይንደር ተብሎ ይጠራል ይሄ ቀሪ ስለዚህ አሁን in the Euclide's division lemma a is equal to bq plus r a ምንድነው ብለናል dividend right dividend b ምን ብለናል divisor q ምን ብለናል quotient okay quotient and r ምን ብለናል remainder okay r ምን ብለናል the remainder okay አሁን ልባሉ ለምሳሌ አሁን በሲምፕል ኤግዛምፕል a እና b given a እና b ነው a እና b ይሰጣቸዋል ብዙ ጊዜ right ካልሰጣችሁ መፈለግ ይቻላል ፕሮፐርቲው መሰረት ለምሳሌ a ዋጋ 10 ውሰዱ የb ዋጋ ደግሞ 3 እንውሰድ እስቲ አሁን a እና b ተሰጥቶናል so there exists q እና r exist ያረጋሉ ተብሏል እሺ እስቲ አሁን ለ10 ለ3 እናካፍል እስቲ ስንት ደርሰናል 10 ሲካፈል 3 ጊዜ 3 ጊዜ አይደል 3 ጊዜ 3 9 ቀንስ 3 ቀሪ አይ አሁን ይሄ 3 ምን ተብሎ ይጠራል quotient ድርሻ ማለት ነው right this 3 is what the quotient ነው ማለት 3 ያው አካፋይ ነው divisor ነው right divisor ነው አንድ ደግሞ ምንድነው ቀሪ ነው remainder ነው right this is what the remainder ስለዚህ አሁን ልብ አድርጉ አሁን በዚህኛው ፎርሙላ ሲጻፍ 10 ማለት
AB look BQ plus R አይደለ so 10 is equal to B ማለት divisor 3 ሲባዛ the quotient is what 3 plus the remainder is what which is 1 ይሄ ነው ማለት ስለዚህ አሁን ልባርኩ 10 ማለት 3 ሲባዛ 9 9 ደምራል 10 ነው ማለት A is equal to BQ plus R እስቲ የመጽሐፋችሁን ኤግዛምፕሎችን እንስራቸው ኦኬ they are simple of course አሁን የኤ ዋጋ ልባርኩ የመጀመሪያው ጥያቄ የኤ ዋጋ 116 ሰጥቷል የቢ ዋጋ 7 ሰጥቷል አሁን ሁለት መንገድ ነው ያላችሁ ልባርኩ አንደኛው መንገድ ማካፈል ነው ይሄንን ለዚህ ታካፍሉና ቀሪው ልክ እንደዚህ 116 ሲካፈል ለ7 ስንት ጊዜ ይችላል ትላል ድሮ የምታቆት ማለት ነው 7 11 ለ7 አንድ ጊዜ 7 7 ይሄ ወርዳል 46 ለ7 6 ጊዜ 6 7 42 ቀንሱት ስንት ሆነ አሁን 2 ማን ነው 4 አሁን 4 ምንድነው ማለት this is our remainder ስለዚህ አሁን 4 ምንድነው ማለት ነው our remainder ነው ማለት our remainder okay 16 ምንድነው quotient q ነው ይሄ ያው ተሰጥቷል ስለዚህ አሁን 116 እኩል ይሆናል the divisor 7 q where is q 16 ሲደመር the remainder is what 4 ይሄ ነው ማለት ከፈለጋችሁ ደግሞ አሁን የታለ ፎርሙላው ያረለ look a is equal to bq plus r ነው አይደለ what is a is 160 b is what b is 7 times q plus what r አሁን የq ዋጋ non-negative integer ነው ብለዋል look q is the member of what this non-negative integer ማለት 0 1 እያለ ይቀጥላል ስለዚህ ከዜሮ ጀምራችሁ የq ዋጋን መስጠት okay so take ለምሳሌ take q is equal to 0 q is equal to 1 q is equal to 2 q is equal to 3 እያላችሁ ክሮስ ቼክ ማድረግ ትችላላችሁ provided that አሁን የሚፈልገው ነገር ምንድነው 0 is less or equal to r less than b ይሄ r ዋጋ ከ0 ማነስ የለበትም 0 ሊሆን ይችላል ከb ማለፍ የለበትም ኦኬ so 0 is less or equal to r r is less than what our b is ከ7 አሁን የr ዋጋ በ0 እና በ7 መካከል እስክታገኙ ድረስ የr ዋጋ በ0 እና በ7 መካከል እስክታገኙ ድረስ እዚህ ለምሳሌ 0 አስገቡት እዚህ ጋር አሁን 0 ሲገባ this is 0 የr ዋጋ ስንት ሆነ 116 which is impossible ከዚህ በልጧል ማለት ኦኬ እስቲ የq ዋጋ 1 አስገቡት እዚህ ጋር 1 ብታስገቡ 7 ይሆናል r ማለት 116 which is also impossible ኦኬ የq ዋጋ 2 ብታስገቡ የq ዋጋ 3 የq ዋጋ 4 እንዲህ እያስገባችሁ ቴስት ማድረግ ትችላላችሁ ምን እስክታገኙ ድረስ የr ዋጋ ፕሮፐርቲውን የሚያሟላ ከ0 በ0 እና በ7 መካከል ከዛ መውጣት ግን የለበትም ሶ እንደፈለጋ ለምሳሌ 10 አስገቡት ያው 10 ጊዜ 7 70 ነው ከዚህ ላይ ቀንሱ የምታገኙት የr ዋጋ ከ7 በታች መሆን አለበት እንዲህ ያረጋችሁ ቴስት ያረጋችሁ በኪው ቦታ 0 1 2 3 4 ያረጋችሁ ያስገባችሁ መስራት ትችላላችሁ ኦፍ ኮርስ ታይልስ ትንሽ አድካሚ ነው ግን ማካፈሉ ላይ አልመጣ ካላችሁ በዚህ መንገድ መስራት ትችላላችሁ የሁለተኛውን ጥያቄ እንስራ እስቲ ለምሳሌ question number b የኤ ዋጋ 570 ነው ብለዋል የቢ ዋጋ ደግሞ ስንት ነው ብለዋል 6 ኦኬ አሁን ቀደም በነገርኳችሁ እናንተ በነጭ ወረቀት አድርጉና a is equal to bq plus r ከዛ የr ዋጋ ልባርጉ በ0 ከ6 በታች እስክታገኙ ድረስ 0 1 2 3 4 ያላችሁ ትራያሉት ኦኬ ኤኒዌይ በማካፈሉ ለምሳሌ 570 ሲካፈል ለስንት ለ6 አደረጋችሁ 57 ለ6 ስንት ጊዜ ይችላል 9 ጊዜ ይችላል አይደል 9 ጊዜ 6 I think it is 54 right ሰራት ቀንሶ ስንት ታገኛላችሁ ከ7 ላይ 4 ከ7 ላይ 4 ስንት ነው 3 ከ5 ላይ 5 ምን ይመጣል 0 ይወርዳል 36 ሲካፈል ስንት ነው 36 ሲካፈል 5 ጊዜ ኦኬ 5 ጊዜ 6 30 which is what 0 so our remainder is what 0 ስለዚህ አሁን የኤ ዋጋ ስንት ታገኝ የኤ ዋጋ አለን ኦኬ የኪ ዋጋ ስንት ታገኝ the quotient is what 95 and the remainder is what 0 ስለዚህ አሁን 570 ማለት the divisor which is 6 times the remainder man the quotient which is 95 plus the remainder what 0 ያላችሁ ማስቀመጥ ትችላላችሁ question number c ይሄ አሁን እንደዚህ ቀለል ያሉ ቁጥሮች 25 36 25 እና 15 ወይም 25 እና 40 25 እና ምናምን እንዲህ ቀለል ያሉ ቁጥሮች ሲሆኑ በዚህም ትችላላችሁ ነው ፕሮብሌም ግን የኪውን ቦታ ሪፕሌስ ያደርጋል አሁን የኤ ዋጋ a is equal to bq plus
R ነው አይደል? So what's A? A is 25 is equal to B is 36 times Q አይታወቅም plus ይሄ ማለት አሁን AR this is 0 is less than or equal to what? R should be less than what? B 36 ከዚህ ማነስ አለበት ከ36 ማነስ አለበት። ኦኬ ቴክ ለምሳሌ አሁን ቴክ የኪ ዋጋ 0 1 2 እንዲህ ያደርጋችሁ ስለ እስቲ 0 እንውሰድ ለምሳሌ so 25 እኩል ይሆናል 36 ሲባዛ 0 ሲደመር r አሁን የr ዋጋ ይሄ 0 ነው የሚሰጠን የr ዋጋ ስንት አገኘን ማለት 25 ደግሞ ከማን ያልፋል ከ36 ያንሳል so it is working ማለት so q is equal to 0 እና q is equal to 0 and what r is equal to what 25 እስቲ አንድ እናስገባ የኪው ዋጋ በኪው ቦታ እስቲ አንድ አስባርጉ 25 እኩል ይሆናል rb is 36 times q plus what r ar less than or equal to r is should be less than what ከ36 ባንሳ እሺ የኪው ዋጋ 0 አስገብተን አግኝተናል which is working እስቲ የኪው ዋጋ አንድ አስገቡ እስቲ አንድ ስታስገቡ ምን ይሆናል then 25 which implies what 25 is equal to 36 times 1 plus r ስለዚህ r ዋጋው ከ25 ጋር 36 ሲቀነስ which is negative I think it is negative 11 right negative 11 which is not the member of what this interval የዚህ ኢንተርቫል 0 አይደለም እዚህ ውስጥ መኖር አለበት የምታገኙት የr ዋጋ እዚህ ውስጥ መሆን መቻል አለበት ኦኬ so it is not አሁን አንድ ስናስገባ ካልሰራ 2 3 4 ማስናስገባ ጭራሽ አይሰራም ማለት ስለዚህ የኪ ዋጋ 0 እና 1 አገኘን ማለት ነው ኦኬ the second example ይሄን መጽሐፋችሁ ጥያቄ ነው ለምሳሌ find all positive integers when divided by 4 leaves remainder ለምሳሌ 3 ይላል አሁን የመጽሐፋችሁ ጥያቄ find all positive integers a ማለት የa ዋጋ ፈልጉ ነው when they are divided by 4 አሁን የb ዋጋ 4 ሰጥቷል they leave remainder 3 የr ዋጋ ተሰጥቷል አሁን ልባርጉ የa ዋጋ ስንት ነው አይታወቅም ኦኬ የb ዋጋ ተሰጥቷል 4 ነው and our remainder is what 3 ነው አሁን ልባርጉ a ማለት bq plus r no of course this 0 is less or equal to r should be less than b our b is what 4 ካራት ማነስ አለበት okay which is 3 no problem at all so a is አይታወቅም and no b is 4q plus our r is 3 okay አሁን q ማለት ምን ማለት ነው ተብለናል q is the member of what this set 0 and 2 እያለ ይቀጥላል ስለዚህ የኪ ዋጋ ከዚህ እየወሰድን ይሄንን ፕሮፐርቲ በሚያሟላ ነው በርግጥ እዚህ ጋር ምን አለ የአር ዋጋ ተሰጥቶናል 3 ኖ ፕሮብሌም አቱ ስለዚህ ይሄን ኢኩዌሽን ሳስፋይ የሚያደርግልን የኪ ዋጋ ቴክ ለምሳሌ ቴክ q is equal to ለምሳሌ 0 q is equal to 1 q is equal to 3 የኪ ዋጋ 0 1 ሁለት እየወሰዳችሁ ቴስት ማድረግ ነው ኦኬ ለምሳሌ 0 እናስገባው እዚህ ጋር የኪ ዋጋ 0 ሲገባ 4 ጊዜ 0 0 የa ዋጋ ስንት አለኝ which implies the value of a is what 3 ማለት ነው አሁን ልባርጓ so 3 is equal to ምን አገኘ 3 is equal to b is 4 times 0 plus what 3 ስለዚህ ይሄኛው ከb እስካነሰ ድረስና it is working ማለት ነው okay it is working እሺ አንድ እናስገባ እስቲ አሁን ይሄ working ነው this is working right የኪ ዋጋ 0 ሲሆን it is working so for a is equal to 3 and q is equal to 0 it is working ማለት ይሰራል ማለት ነው ቴክ q ለምሳሌ ቴክ የq ዋጋ እስቲ አንድ ውሰዱ አሁን የq ዋጋ አንድ ስትወስዱ እዚህ ጋር 4 ጊዜ 1 ስንት ነው 4 ሲደመር 3 7 ስለዚህ a ዋጋ ስንት አገኛችሁ አሁን የq ዋጋ አንድ ስትወስዱ ስለዚህ a is equal to 4 times አሁን በq ቦታ 1 ነው የምንወስደው that should give you 3 all right so የa ዋጋ ስንት አገኘ 4 ጊዜ 4 1 4 የa ዋጋ 7 አገኘ በሌላ አነጋገር አሁን 7 ሲካፈል ለb ለ4 ስንት ጊዜ ይችላል 7 ሲካፈል 4 አንድ ጊዜ ነው አንድ ጊዜ 4 ቀሪ ስንት ነው 3 so it is working ያው ፎርሙላው ሳትስፋይ ያደርጋል no problem at all እስቲ ቴክ አሁን የa ዋጋ ስንት አገኘን 7 አገኘን የa ዋጋ ስንት አገኘን እዚህ ጋር 3 አገኘን ልብ አድርጉ ቴክ ለምሳሌ q is equal to 2 ሰብስቲ አሁን q2 ስትወስዱ ምን ይሆናል ማለት ነው
take the value of q is equal to 2 ለምሳሌ እሺ አሁን a is equal to 4 times 2 plus what 3 so a is equal to 4 ጊዜ 2 ነው 8 8 እና 3 11 ይሄ ዋጋ ስለዚህ እንዲህ እያለ ይቀጥላል so what are the possible values of a ዋጋ እንደማን ናቸው አሁን 3 ኦኬ a ዋጋ እዛ ጋር 7 እዚህ ጋር ስንት አገኘን 11 4 most probably 4 3 4 11 15 እያለ ይቀጥላል ኦኬ እነዚህ የማዋጋዎች ናቸው they are the values of they are positive integers when they are divided by 4 they leave remainder of what 3 ማለት አሁን ልብ አድርጉ ዩክሊድስ ዲቪዥን ለማ ምን ያህል ዴይ ቱ ዴይ ላይፋችን ላይ that means mathematics ማለት ማቴማቲክስ እንዴት በያሁን ይሄ ሂሳብ በየቀኑ እያንዳንዱ ሰው አይምሮ ውስጥ ተግባራዊ የሚያደርገው ስራ ምንድነው የሚለው ኤማን has ብር 60 ለምሳሌ አንድ ሰው የ68 ብር ኪሾ ውስጥ አለ ይላል 68 ብር ናት ያለችው ልብ አድርጉ he plans to buy items such that each cost 7 ብር እያንዳንዳቸው 7 ብር የሚያወጡ እቃዎች መግዛት ይፈልጋል each cost 7 ብር if he needs 5 ብር to remain in his pocket what is the maximum number of items that he can buy አሁን ልብ አድርጉ ከ68 ብር ላይ 5 ብሩ ቀሪ መኖር አለበት ምን ከገዛ በኋላ እያንዳንዱ 7 ብር የሆነ እቃ ገዝቶ ግን 5 ብር መትረፍ አለበት ለምን ለታክሲ መመለሻ ያስፈልጋል ስለዚህ አሁን በ68 ብር ተጠቅሞ 5 ብርን ከኪሹ ሳያጣ ስንት ዕቃ ማክሲመም ስንት ዕቃ መግዛት ይችላል ነው ጥያቄ ነው ነበር አሁን አሁን ምን ተሰጠን ማለት ነው ወደ look the solution አሁን ምን ተሰጠን ማለት ነው ኢማን 60 ብር ማለት የኤ ዋጋ ተሰጥቷል which is 68 68 የኤ ዋጋ 68 ተሰጥቷል a is given and he plans to buy items such that each cost 7 ብር ማለት የቢ ዋጋ ተሰጥቷል እያንዳንዱ የሚገዛው ዕቃ 7 ብር ነው የሚያወጣው ማለት ባለ 7 ብር ዕቃ መግዛት ይፈልጋል so የቢ ዋጋ ስንት ተሰጠን 7 ተሰጠን ማለት በሌላ አነጋገር እቺ 68 ብር ለ7 ብር ልናካፍል ነው ማለት ኦኬ ግን if he needs 5 ብር to remain ለታክሲ 5 ብር ማስቀረት አለበት so our remainder is what 5 አሁን ምንድነው የተጠየቀው ማለት so what is the patient የተጠየቀው ማለት that is what is the maximum number of items that he can buy ማለት 68 ብሩ ለ7 ብር ለሚያወጡ ዕቃዎች አይደል ስለዚህ 68 ብሩ ለ7 ብር ስናካፍል የሆኑ የሚደርሱ ነገሮች አሉ ግን 5 ብር ቀሪ መምጣት አለበት ግድ ነው መትረፍ አለበት ኪሽ ውስጥ መመለሻ ስለሌለው so how ምን አለን ማለት ነው a is equal to bq plus what r አሁን ልባሩ አሁን it's Euclide's lemma right mathematics ነው advanced mathematics ነው በነገራችን ላይ ግን day to day ላይፋችን ላይ ለምሳሌ 100 ብር ይዞ ሄድና አንድ ሰው ቆይና ያልቃ በገዛ ይጠይቃል ዕቃው ራሱ ስንት ነው ዕቃው ይላል ይሄን ያህል ይባላል ኦኬ ይሄን ያህል ገዛለሁ ስለዚህ የግድ ደግሞ ታክሲ መቅረት አለበት ቢያንስ 5 መቅረት አለበት ይልና ማቴማቲክስን በመናቸው በሐሳባቸው ይሰሩታል ማለት ይሄ ፕራክቲካሊ ነው right so a is equal to bq plus r a is 68 b is 7q plus what r is what ቀሪ 5 ብር መሆን አለበት so how what is the maximum number of items ነው ልባርጓ what is the አሁን እዚህ ጋር restriction አለ restrictionአችን there is less or equal to r is what 5 should be less than what b our b is what 7 ማለት which is satisfying the criteria ማለት r ዋጋ በ0 እና በ7 መካከል ማለት now q is coming from where the set of non-negative integer 0 1 ይቀጥላል አይደል ስለዚህ q ዋጋ take q ለምሳሌ 0 take q ለምሳሌ 1 እያላችሁ ይሄ ነው አሁን 0 ብትወስዱ ለq ዋጋ 7 ጊዜ 0 0 68 እኮ 5 which is false አይሰራም ማለት ነው 0 አይሰራም አንድስ 68 1 ሲባዛ 7 7 እና 5 15 which is not working እንዲህ ያላችሁ መውሰድ ለምሳሌ q ዋጋ 7 ወሰዱት ለምሳሌ 7 ጊዜ 7 ስንት ነው 49 ሲደመር 5 ስንት ነው 54 which is 68 which is not working man or አሁን እንዲህ ያረጋችሁ መጨረሻ ላይ ታገኙታላችሁ the last you will get it ታያርሰም ከሆነባችሁ አሁን 68 ብር አይደለ እያንዳንዱ ስንት ነው 7 ታካፍሉታላችሁ 68 ሲካፈል ለ7 ስንት ጊዜ ይችላል I think it is 9 times all right 9 ጊዜ 7 ስንት ነው 63 ቀሪ ስንት አላችሁ 5 exactly ያገኘነው ማለት ነው ልባሉ 68ቱ ለ7 ብር ስናካፍል 9 ፍሪ ይገዛልናል ማለት ነው 68 ብር ለ7 ብር ስናካፍል ስለዚህ 7 ብር የሚያወጣን አንድ ዕቃ ስንት ፍሪ ይገዛ 9 ፍሪ ይገዛልንላ ስንት ይቀራል 5 ብር ቀሪ ይኖረናል ማለት so how the maximum number of look the maximum number of items that he can buy is what 9 የኪ ዋጋ 9 ነው
68 ብር ይዞ ያንዳንዱ 7 ብር የሚያወጣ መግዛት ከፈለገ አንድ ሰው የቀሪ 5 ብር ኪሽ ውስጥ እንዲሆን ከፈለገ so the maximum number of items መግዛት የሚችለው ስንት ነው? 9 ነው ማለት ነው። good ስለዚህ እንደዚህ ፕራክቲካሊ ማቴማቲክስን በተግባር ወደ መሬት ማውረድ ይቻላል ማለት ነው። now let's discuss about factors, multiples, prime numbers, composite numbers, even numbers and odd numbers. እነዚህ በሙሉ you have to know. እነዚህ ማወቅ መቻል አለብን። okay so prime, composite, even and what odd natural numbers. እነዚህ በሙሉ ምንነት of course ተማራችሁ አርታች ክፍል ግን we have to record this ይሄን ማስታወስ መቻል አለበት። so let's define them one by one. አንድ በአንድ define ማድረግ መቻል አለብን። okay so let A is A, okay, A, B and C are coming from natural number. አሁን A, B, C ከመቁጠሪያ ቁጥሮች ከናቹራል ነምበርስ ወስጃለሁ ማለት ነው። let A, B and C are coming from the set of natural numbers. እሺ አሁን የመጀመሪያው ልባሩ በመጀመሪያው look if A ማለት B times C ከሆነ አሁን በደንብ ማለት A ማለት B እና C ሲባዙ A የሚሰጥ ከሆነ ማለት ነው። if A is equal to B times C ከሆነ then this A and B and C look B and C are called ምን ተብለው ይጠራሉ? factors, right? factors of what? factors of what? A ተብለው ይጠራሉ። A ማለት B times C ከሆነ where this A, B and C are coming from the set of the set of natural numbers for the grade level of course then B እና C የA ፋክተሮች ናቸው አብዢዎች ናቸው። በአማርኛ አብዢ ያላችሁት ማለት so B እና C ለA ምንድን ናቸው? they are factors. A ደግሞ A is what? A ደግሞ ለB እና ለC ብናቸው ነው መልቲፕላቸው ነው ብዜታቸው ነው በመልቲፕላቸው ነው A is called ምን ተብሎ ይጠራል? the multiple, right? the multiple of what? B and what? C. አሁን A ለB እና ለC መልቲፕላቸው ነው ብዜታቸው ነው። B እና C ደግሞ ለA ፋክተር ናቸው አብዢዎች ናቸው። መልቲፕል ብዜት ነው፣ ፋክተር ደግሞ አብዢ ተብላችሁ ድሮ የተማራችሁት ነው። ልብ አድርጉ አሁን። ስለዚህ አሁን ልብ አድርጉ አሁን ፋክተርስ ሁሌም ከቁጥሩ ወይ ያንሳሉ ወይ እኩል ይሆናሉ። ለምሳሌ አሁን በኤግዛምፕል እንስቲ ለምሳሌ አሁን 10 ማለት ምን ማለት ነው? 2 ሲባዛ በ5 ነው አይደል? ስለዚህ 2 እና 5 ለ10 ምንድኖቹ ናቸው? ፋክተሮቹ ናቸው ማለት they are what? so 2 and 5 are what? so they are factors of what? factors of what? 10 የ10 አብዢዎች ናቸው ማለት የ10 አብዢዎች ናቸው። 10 ደግሞ ለሁለት ለአምስት ምናቸው ነው? ብዜታቸው ነው። it is multiple, right? multiple of what? 2 and what? 5 ለሁለት እና ለአምስት 10 መልቲፕላቸው ነው ብዜታቸው ነው። 2 እና 5 ለ10 ደግሞ ምንድን ናቸው? ፋክተርስ ናቸው። ስለዚህ አሁን የ10 አብዢዎች 2 እና 5 ብቻ አይደሉም። ሌላም ከ10 በታች የሆነ ከ10 ጋር ሲባዛ ወይም ከሆነ ቁጥር ሲባዛ 10 የሚሰጡት so አሁን ባርጉ so factors of 10 ለምሳሌ factors of 10 ብትጠየቁ እነማን ናቸው? አሁን አንድ ለማንኛውም ቁጥር ፋክተር መሆን ይችላል። one is a factor of every number ለምን? every number multiplied by 1 is the number itself. ደግሞአለሁ one is a factor of every number. why? because every number times 1 is the number itself. good ምክንያቱም አንድ ሲባዛ 10 ስንት ስለሚሰጥ? 10 ስለሚሰጥ። 2 የ10 አብዢ ነው። ለምን? 2 ሲባዛ 5 10 ስለሚሰጥ። 5 is a factor of 10. why? because 5 times 2 is 10 and the number itself 10. 10 is a factor of 10 because 10 times 1 ምን ስለሚሰጥ? አሁን እዚህ ጋር ሁለት ነገር ያዙ። አንደኛ 1 is a factor of every number. አንድ ለማንኛውም ቁጥር ፋክተር ነው። አንድ ያዙ በትሩ ኦር ፎርስ ጠይቃላችሁ። ሁለተኛ every number is a factor of itself. okay look 1 is the factor of what? 1 is a factor of what? every natural number
አንድ ለማንኛውም መቁጠሪያ ቁጥር ምን መሆን ይችላል? ፋክተር አብዢ መሆን ይችላል። why? because 1 times every number is a number itself. good. ሁለተኛ every number is a factor of itself. every number is the factor of what? itself. አሁን እነዚህ ሁለት ፋክቶች ማወቅ አለባቸው። one is a factor of every number is a factor of itself. ስለዚህ አሁን ፋክተር አብዢ ዝርዝር ውስጥ ባሉ አንድና ቁጥሩን ትጽፉና ከዛ በኋላ ሌሎች ቁጥሮች ካሉ መጨመር ነው። right? ሌላው ደግሞ always factor አሁን እዚህ ጋር ፋክተሮቹ 1 2 5 10 ከ10 የሚያንሱ ናቸው። ከ10 ጋር እኩል ሊሆኑ ይችላሉ ግን ከ10 ያንሳሉ። ስለዚህ የማንኛውም ቁጥር ፋክተር አብዢ ከራሱ ጋር ያንሳሉ ወይም እኩል ይሆናል። so the factors of every number are less than or equal to the number ማለት ነው። okay? so factors of a natural number a, factors of a are what? less than or equal to what? a ናቸው። ስለዚህ የማንኛውም ቁጥር ፋክተር ከራሱ ጋር ወይ እኩል ናቸው ወይ ደግሞ ያንሳሉ። so the factor of every number is less than or equal to the number itself. ደግሞ ነው the factor of every number is less than or equal to the number itself. ያው ነምበር ቲዮሪ የሚባል ኮርስ ነው ለወደፊቱ እንግዲህ ዩኒቨርሲቲ ስትመጡ በደንብ ትሰሩታላችሁ። anyway so one is a factor of every number is a factor of itself. factors of a are less than or equal to what? a. that means factors of a number is less than or equal to the number itself. ይሄ እነዚህ ፋክቶችን ያለ አሁን የ10 ፋክተር እሺ ለምሳሌ አሁን እስቲ የ12ን ፋክተር factors of 12 እስቲ አሁን factors of 12 እነማን ናቸው? 1 እና 12 ተጻፋል ማለት ነው። አሁን ከ12 ማለፍ አይችሉም ከአንድም በታች መውረድ አይችሉም ናቹራል ነምበር ውስጥ ስላለን ነው። ኦኬ ሶ አሁን 1 ሲባዛ 12 ሁለት ለምሳሌ because 2 times 6 is what? 12 ሁለት ምክንያቱም 12 ለ2 መካፈል ይችላል። 3 ምክንያቱም 12 ለ3 መካፈል ይችላል። 4 ምክንያቱም 12 ለ4 መካፈል ይችላል። 6 ምክንያቱም 6 ለ12 አሁን የ12 እና ለምሳሌ አሁን የ16ን እስቲ አብዢ ፈልጉ ብትባሉ እነማን ናቸው ማለት ነው? 1 እና 16ን ትጽፉና ከዛ በኋላ 2 16 ለ2 መካፈል ይችላል። አዎ 2 መካፈል የሚችሉትን ቁጥር መጻፍ ምክንያቱም a is equal to b times c ከሆነ then b and c are the factors። በሌላ አነጋገር a ለb ይካፈላል a ለc ይካፈላል ማለት ነው። እሺ 16 ለ3 መካፈል አይችልም። ለ4 መካፈል ይችላል ምክንያቱም 4 ጊዜ ይችላል። 16 ለ5 መካፈል አይችልም። you can check right? ለ6 አይችልም፣ ለ7 አይችልም፣ ለ8 ይችላል because 16 ሲካፈል ለ8 ስንት ነው? 2 ጊዜ ስለሚችል then 16 ነው። እነዚህ አሁን የ16 ምኖች ናቸው? they are factors ናቸው። they are what? factors። ስለዚህ factors ሁሌም ከነምበሩ ጋር እኩል ነው ወይም ያንሳል ማለት ነው። እሺ ለምሳሌ የ5ን አብዢ ፈልጉ ብትባሉ አሁን የ5 አብዢ ብትባሉ እነማን ናቸው? 1 እና 5 ጽፉና ሌላ አለ የለም። 2 አይካፈልም፣ ለ3 አይካፈልም፣ ለ4 አይካፈልም። 1 እና 5 ነው። ስለዚህ አንድ ቁጥር ሁለት ብቻ አብዢ ሊኖረው ይችላል፣ ፋክተር ሊኖረው ይችላል። ከሁለትም በላይ አብዢ ሊኖረው ይችላል። ሁለተኛው መልቲፕል ነው። ልባርኳ መልቲፕልስ ነው ቅድም ባየነው። so if a is equal to b times c then a is called the multiple of what? b and c ብለናል። ስለዚህ አሁን መልቲፕል ለማግኘት ቁጥሩን የሆነ ቁጥር ይሰጣቸዋል። መልቲፕል ፈልጉ ከተባለ ቁጥሩን በ1 በ2 በ3 በ4 እያባዛችሁ ወደፊት መሄድ ነው ማለት ነው። ኦኬ ለምሳሌ multiples of find say for example find the multiples of ለምሳሌ ሪቫይዝ እያደረኩላችሁ ነው ልባሉ find the multiples of ለምሳሌ አሁን say 5 ቢሰጣችሁ አሁን 5 አይደል ሰው ምንድነው ማለት ነው? አሁን the multiples of 5 እነማን ናቸው? 5 ሲባዛ 1 5 ሲባዛ 2 5 ሲባዛ 3 5 ሲባዛ 4 እያደረጋችሁ መቀጠል ነው። እነዚህ በሙሉ በዜሮች ነው። ስለዚህ 5 መልቲፕሎች 5 ሲባዛ 1 5 ሲባዛ 2 5 ሲባዛ እነዚህ በሙሉ ስለዚህ እነማን ናቸው ማለት ነው? 5ን ያሉበት ማለት ነው። if a is equal to b times አሁን አንደኛውን ቢወሰድን ማለት ነው 5 ሲ 1 5 5 ሲ 2 10 5 ሲ 3 15 5 ሲ 4 20 ይቀጥላል። እነዚህ በሙሉ they are what? they are the multiples of what? 5 5 is a multiple of 5 10 is a multiple of 5 15 is a multiple of 5 እያለ ይቀጥላል። ልብ አድርጉ። አሁን ስለምሳሌ ለዚህ find the multiples of ለምሳሌ 12 ብትጠይቁ አሁን ምን ይሆናል ማለት ነው? የ12 መልቲፕል 12 ሲባዛ በ1 12 12 በ2 24 12 በ3
36 እያለ ይቀጥላል። ስለዚህ ቁጥሩን በአንድ በሁለት በሶስት በአራት እያባዛችሁ መሄድ ምን ለማግኘት መልቲፕል ብዜትን ለማግኘት ለምሳሌ የሶስቱን ብዜት ፈልጉ ብትባሉ 3 ሲባዛ 1 3 3 ሲባዛ 2 6 3 ሲባዛ 3 9 3 ሲባዛ 12 እያለ ሶ ፋክትስ አባውት መልቲፕልስ ተመልክተዋል። አሁን ስለ መልቲፕል ፋክቶች አሉ ማለት አንደኛ ኤቭሪ ነምበር ኢዝ ኤ መልቲፕል ኦፍ ኢትሰልፍ አምስት የአምስት ብዜት ነው ምክንያቱም አምስት ማለት 5 ሲባዛ በአንድ ስለሆነ so every number right every number is a multiple of what the multiple of what itself every number is a ማንኛውም ቁጥር ለራሱ መልቲፕል መሆን ይችላል ያዙ ይሄ እንደ ፋክት good ሁለተኛው so multiples of a number greater than or equal to number ቅድም factors less than or equal to ብለናል factors of a number are less than or equal to the number ብለናል አሁን ደግሞ multiples are greater than or equal to the number so multiples of a number are greater than or equal to the number okay the number itself the multiples of the number are greater than or equal to what the number greater than or equal to what the number አሁን በደንብ እንደርስታንድ አድርጉኝ ልባሩ አሁን እነዚህ ባወራችሁ ነገሮች በሙሉ ከዚህ በኋላ አሁን ለምሳሌ ሪሌሽናል ፈንክሽን ላይ r the relation r is given by the set of all ordered pairs of x y such that y is a factor of x ስለዚህ ኤሌመንቶቹ ዘርዝሩ ግራፉን ስሩ ዶሜኑን ፈልጉ ይላል አሁን 10ኛ ክፍል ላይ ስለዚህ ፋክተር መልቲፕል በደንብ ማወቅ መቻል አለባችሁ ከዛ ይሄ ፈንክሽን ነው ወይ አሁን ይሄ ሪሌሽን ፈንክሽን መሆን ይችላል ወይ ፈንክሽን መሆኑን አለመሆኑን ለማረጋገጥ መጀመሪያ ፋክተር ማለት ምን ማለት ነው መልቲፕል ማለት ምን ማለት ነው ማወቅ መቻል ሂሳብ ከስሩ እያጣራችሁ መሄድ መቻል አለባችሁ ሂሳብ ገረፍረፍ አይስ ሌሎች ትምህርቶች ገረፍረፍ አርጋችሁ ሸውዳችሁ ልታልፉ ትችላላችሁ በነገራችን ላይ ማቴማቲክስ ላይ ሸውዶ ማለፍ አይቻልም 9ኛ ክፍል ላይ ሸውደህ ብታልፍ 10 ላይ ትያዛለህ 10 ላይ ሸውደህ ብታልፍ 11 ላይ ትያዛለህ 11 ላይ ሸውደህ ብታልፍ 12ኛ ክፍል ላይ ትበጠራለህ ራይት ስለዚህ በጣም ጥንቃቄ አድርጉ ሂሳብ ከስር ጀምሮ ተጣርቶ መውጣት ለዛ ነው እያንዳንዷን አሁን ምነግራችሁ good now what are prime numbers prime numbers ማለት ምን ማለት what are prime numbers so prime numbers are natural numbers that have only two factors ሁለት አብዢ ብቻ አሁን ቅድም አብዢ ብለን ዘርዝረናል አይደል እንዴ ስለዚህ አንድ ቁጥር ሁለት አብዢ ሊኖር ይችላል ሶስት አብዢ ሊኖር ይችላል አራት አብዢ ሊኖር ይችላል ከዛም በላይ እንደየቁጥሩ ስለዚህ ሁለት ብቻ አብዢ ካለው አንድ ቁጥር ፋክተር ካለው ምን ተብሎ ይጠራል prime numbers so prime numbers are numbers that have only what two factors ሁለት አብዢዎች ብቻ ያሉት እነማን ናቸው እነዚህ ሁለቱ ፋክተሮች two factors one and the number itself ማለት the number itself ማለት ምን ብለናል one is a factor of every number ብለናል አይደል every number ደግሞ is a factor of itself ብለናል ስለዚህ ሁለቱ ብቻ ከሆነ አንድ ቁጥር አብዢ so the numbers are what are prime numbers define አድርጉት ማለት prime numbers are natural numbers that have exactly two factors only ሁለት ፋክተር ብቻ ያላቸው አሁን ለምሳሌ አሁን ተመልከቱ አሁን ናቹራል ነምበር ማለት ምን ማለት ነው 1 2 3 4 5 6 7 8 እያለ ይቀጥላል አይደል እሺ ከነዚህ ውስጥ አሁን what are prime numbers አሁን ልባሉ prime number ለመሆን ሁለት አብዢ ብቻ ያለው ተብለናል ኦኬ ከሁለት ማለት አይችልም ልባሉ ከሁለት መብለጥ አይችልም ሁለት አብዢ ማለት ዴፊኒሽን ነው አይቀየርም ራይት ሶ አሁን አንድ መሆን አይችልም አንድ ፕራይም መሆን አይችልም ምክንያቱም ስንት አብዢ ያስፈልጋል ሁለት አብዢ ያስፈልጋል ሶ one is not prime ማለት ነው ልብ አድርጉ እዚህ ጋር one is not prime አሁን አገኘን one is not prime ማለት ነው አሁን አንድ ፕራይም አለመሆኑ እዚሁ ጋር ሰራን ማለት ነው good ሁለት yes ምክንያቱም ሁለት ለሁለት አብዢ አንድና ሁለት ብቻ ነው ሁለት ሶስት yes it's prime አራት አይሆንም ምክንያቱም ለአራት አንድ አብዢው ነው ሁለት አብዢው ነው ምክንያቱም አራት ተብሎ ይካፈላል ራሱ አራት አለ አምስት yes አምስት ከአንድና ከአምስት ውጪ ለነዚህ ቁጥሮች አይካፈሉ ለሁለት አይካፈል ለሶስት አይካፈል አራት አይካፈል ስድስት አይሆንም ምክንያቱም ስድስት ለአንድ ይካፈላል ስድስት ለሁለት ይካፈላል ስድስት ለሶስት ይካፈላል ለራሱ ይካፈላል ስለዚህ አሁን ፕራይምስ የሚባሉት ፕራይም ናቹራል ነምበርስ የሚባሉት እነማን ናቸው ማለት ነው ሁለት ልባርጓ ሁለት ሶስት አምስት ከዛ ሁለት አምስት እሺ ከዛ ሰባት አሁን ሁለት ነው እዚህ ጋር ሁለት እየጨመረ ነው ሄደው ሁለት እዚህ ጋር አንድ ጨምራለሁ ኦኬ ሁለት ሶስት ከዛ አምስት ሰባት አሁን 9 ብጽፍ አይሆንም እዚህ ጋር ምክንያቱም 9
ዘጠኝ ለሶስት ይካፈላል። ስለዚህ ለአንድ ይካፈላል፣ ለሶስት ይካፈላል፣ ለዘጠኝ ይካፈላል። ስለዚህ አይሆንም ማለት 10ም አይሆንም 11 እያለ ይቀጥላል። እነዚህ ቁጥሮች ምንድን ናቸው? they are what ፕራይሞች ናቸው። ማወቅ አለባችሁ እነዚህ ፕራይም። አሁን 9 ፕራይም አይደለም ልብ አድርጉ። 8 ፕራይም አይደለም ልብ አድርጉ። 6 ፕራይም አይደለም። 12 ፕራይም፣ 15 ፕራይም አይደለም። ምክንያቱም 15 ለ3 ይካፈላል፣ ለ5 ይካፈላል፣ ለ1 ይካፈላል። እነዚህ ፕራይም ቁጥሮች ይባላል። one is not prime because one has no two factors። አንድ ሁለት አብዥ የለውም። አንድ አብዥ ብቻ ነው ያለው፣ ራሱ አንድ ነው። ስለዚህ ዋን ምን መሆን አይችልም? ፕራይም ነምበር መሆን አይችልም። አሁን የፕራይም ነምበር ኦፖዚቱ ኮምፖዚት ነምበር። ኦልራይት composite numbers. Alright, so what are composite numbers? Numbers which are not prime. Numbers which are not prime are those numbers that do have more than two factors, man. So numbers that have more than how many factors? Two factors, man. አሁን ፕራይም ሁለት ፋክተር ብቻ ያላቸው ብለናል። ከሁለት በላይ ፋክተር ያላቸው ቁጥሮች ደግሞ ምን ተብለው ይጠራሉ? ኮምፖዚት ነምበር። ሶ ኮምፖዚት ነምበርስ አር ነምበርስ that do have more than two factors ማለት ከሁለት በላይ አብዥ ያላቸው ቁጥሮች ማለት። ለምሳሌ አሁን look examples look አሁን አንድ መሆን አይችልም። one is not composite number because it has only one factor። አንድ ፋክተር ስለሆነ one is not composite። እዚህ ጋር one is what not composite number። One is not composite number. One is neither composite nor prime. And prime መሆን አይችልም፣ composite መሆን አይችልም። ያዙ ይሄን አሁን በትሮርኩስ ጠየቃላችሁ። ለምሳሌ አሁን ሁለት መሆን አይችልም። ከሁለት በላይ አብዥ ብለዋል አይደል? ለምሳሌ 3 አይሆንም፣ 4 እንውሰድ። አሁን የአራት አብዥዎች እነማን ናቸው? 4 ለ1 ይካፈላል፣ 4 ለ2 ይካፈላል፣ 4 ለራሱ ይካፈላል። ስለዚህ 1 2 4 ስለሆነ 4 ይሆናል። 5 አይሆንም። 6 ለምሳሌ 6 ለ1 ይካፈላል፣ 6 ለ2 ይካፈላል፣ 6 ለ3 ይካፈላል፣ ለራሱ ይካፈላል። ስለዚህ ስንት አብዦች አሉ? 4 አብዦች አሉ። 8 ለምሳሌ 8 ለ1 ይካፈላል፣ 8 ለ2 ለ4 ለራሱ ይካፈላል፣ 9 ራይት 10 ኦኬ 12 እንዲያል ይቀጥላል። እነዚህ they are what? እነዚህ ምንድናቸው? they are composite numbers። composite natural numbers ናቸው። they are composite ናቸው። so one is neither, look out, one is what? Neither prime nor composite. Nor what? Composite. ስለዚህ አንድ ፕራይም መሆን አይችልም፣ ኮምፖዚት መሆን አይችልም። So what are composite numbers? Numbers that do have more than two factors. ከሁለት በላይ አብዥ ያላቸው። What are prime numbers? Numbers that have only two factors. ሁለት አብዥ ብቻ ያላቸው ማለት። The next definition is that the third one is say even numbers, even natural numbers. Even natural numbers. Even natural numbers. So what are even natural? So even natural numbers are numbers that can be divisible by 2. ለሁለት ያለ ቀሪ መካፈል የሚችሉ መቁጠሪያ ቁጥሮች ምን ተብለው ይጠራሉ? even numbers. So even numbers are numbers that can be divisible by 2 without any remainder ማለት ነው, right? ያለ ቀሪ ለሁለት መካፈል የሚችሉ ናቹራል ነምበሮች ምን ተብለው ይጠራሉ? even numbers. So even numbers are numbers that are divisible by what? Divisible. That are divisible by what? 2. ለሁለት እኩል መካፈል የሚችሉ ቁጥሮች። ለሁለት እኩል መካፈል ማለት ያለ ቀሪ ማለት። Okay? So even numbers are numbers that can be divisible by 2. ለምሳሌ እነማን ናቸው? ኤግዛምፕል ከተባላችሁ አሁን ሁለት ምክንያቱም ሁለት ለሁለት መካፈል ይችላል። 2 divided by 2 is what? 1. ልብ አድርጉ። አሁን 2 ቅድም ብለናል፣ ፕራይም ብለናል አይደል? ፕራይም ብለናል። ሁለት ፕራይም ነው፣ ግን ደግሞ እዚህ ጋር ምንድነው? ኢቭን ነው። so the only even prime number ከተባላችሁ which is what? 2 ነው ማለት 2 4 6 8 አሁን 9 መሆን ይችላል አይችልም? 9 አሁን ኮምፖዚት ነው፣ ግን ኢቭን መሆን አይችልም። 10 ራይት እያለ ይቀጥላል። ሁለት እየጨመራችሁ አሁን ሁለት ልብ አድርጉ እዚህ ጋር 2 is what? so the only even prime number. The only even prime natural number is what? The only even prime natural number is what? 2 normal. So 2 is the only even natural. Every even number is composite kind of false normal. ለምን ሁለት አለ? So all even numbers might not be composite because 2 ስላለ ማለት። ሌላው ደግሞ all composite numbers are even ካላት ነው false. ኮምፖዚት ቁጥሮች በሙሉ ኢቭን ላይሆኑ ይችላል። ለምሳሌ አሁን 9 እንውሰድ ውስጥ
9 ኮምፖዚት ነው ከሁለት በላይ አብዣለሁ ግን ኢቭን መሆን አይችልም ለምን ለሁለት አይካፈልም አሁን 15 ኮምፖዚት ነምበር ነው ግን ምን መሆን አይችልም ኢቭን መሆን አይችልም አሁን በደንብ አስተውሉ all composite numbers might not be even all even numbers might not be composite because 2 is prime the only even prime natural number is what 2 እነዚህ በደንብ መለየት መቻል አለባችሁ አሁን ኢቭን ማለት ለሁለት ያለ ቀሪ መካፈል የሚችል the opposite of even is what odd natural numbers what are odd natural numbers that is the opposite of even that are not divisible by 2 ለሁለት መካፈል የማይችሉ ማለት not divisible right not divisible by what 2 ለሁለት መካፈል የማይችሉ ናቸው እነማን ናቸው ለምሳሌ say for example ለሁለት መካፈል የማይችሉ say for example 1 አሁን ለምሳሌ 1 is odd ምክንያቱም አንተ ሁለት መካፈል አይችልም 1 is odd 1 ለምሳሌ 3 5 7 9 11 13 እያለ ይቀጥላል they are what they are odd natural numbers because they cannot be divisible by what 2 they cannot be divisible by 2 አንድ ለሁለት መካፈል አይችልም 3 ለሁለት መካፈል አይችልም 5 ለሁለት መካፈል አይችልም እነዚህ በሙሉ ምንድን ናቸው odd natural numbers ናቸው now let's discuss about the divisibility test ልብ አድርጉ አሁን ፋክተር ስንፈልግ ያ ቁጥር ለነዛ ቁጥሮች ያካፍላል ዲቪዚብል ነው በእነዛ ቁጥሮች ብለን የፈለግነው ራይት መልቲፕልም ስንፈልግ ለምሳሌ 5 ብዜቶች ስንፈልግ እነዛ ቁጥሮች 5ን ያካፍላሉ ብለን ነው how could we identify whether a given number is divisible by some number ለሆነ ቁጥር ዲቪዚብል ነው አንድ ቁጥር የምንለው ምን ሲያሟላ ሶ መጽሐፋችሁ ላይ ተቀመጣለ ዲቪዚቢሊቲ ቴስት የሚል አለ ከ1 እስከ 10 ያሉ ቁጥሮች አንድ ቁጥር ለአንድ ይካፈላል ለሁለት ይካፈላል ለሶስት ይካፈላል ለአራት ይካፈላል ለአምስት ይካፈላል የምንለው ምን ሲያሟላ ነው የሚል መጽሐፋችሁ ላይ በግልጽ ተቀምጧል ኤኒዌይ ግን አንድ ነገር ማስታወስ አለባችሁ ለምሳሌ አንድ የሆነ ቁጥር a some number a x y z w ተብሎ ሊሰጣችሁ ይችላል ኦልራይት እነዚህ እያንዳንዳቸው ምን ተብሎ ይጠራሉ አሁን እነዚህ እያንዳንዳቸው w z y x እነዚህ ምን ተብሎ ይጠራሉ ዲጂትስ ተብሎ ይጠራሉ እነዚህ ዲጂቶች ተብለው ይጠራሉ ኦኬ ናው ሉክ አሁን ይሄ w ከቀኝ ወደ ግራ ነው የምትቆጥሩት ድሮ የአንድ ቤት የ10 ቤት የ100 ቤት የ1000 ቤት እያለ ተምራችኋል አይደል ሶ አሁን ከስንት ቤት ነው የምትጀምሩ ከአንድ ቤት ይሄ የአንድ ቤት ዩኒትስ ዲጂት ተብሎ ይጠራል ዩኒትስ ዲጂት ወይም የአንድ ቤት ወይም ዋንስ ፕሌስ ሊሆን ይችላል ኦኬ ዩኒትስ ዲጂት ወይም ዋንስ ፕሌስ ተብሎ ይጠራል it is units digit ከዛ የ10 ቤት ነው የ10 ቤት ወይም ቴንስ ዲጂትስ ወይም ቴንስ ፕሌስ ቴንስ ፕሌስ የ10 ቤት ወይም ቴንስ ዲጂት ተብሎ ይጠራል ኦኬ ይሄን ማወቅ አለባችሁ ስለዚህ የአንድ ቤት ቴንስ ዲጂት ወይም ቴንስ ፕሌስ የ10 ቤት ከዛ ዋይ ደግሞ የ100 ቤት ነው ማለት ነው hundreds place ኦልራይት hundreds place ወይም hundreds ዲጂት ብለን እንጠራው hundreds የ100 ቤት የ1000 ቤት ከ1000 ቤት thousands place ወይም thousands ዲጂት ስለዚህ ከቀኝ ጀምሮ ነው የሚቆጠረው የአንድ ቤት የ10 ቤት የ100 ቤት የ1000 ቤት እያለ ይቀጥላል ማለት ኦልራይት ይሄን ካወቃችሁ በኋላ ነው አሁን ይሄን ዲቪዚቢሊቲ ቴስት የሚገባችሁ የሚችለው ኦኬ አሁን ሌት a number a b x y z w እንደፈለገው ሊሆን ይችላል እስከ 1 ሚሊዮን ቤትም ሊኖረው ይችላል ኖ ፕሮብሌም አት ኦል ራይት አሁን ባለ 3 ዲጂት ቁጥር ነው አሁን ይሄ ባለ 8 ዲጂት ቁጥር ነው ባለ 3 ዲጂት ቁጥር ነው እናንተ ባለ 4 ባለ 5 ባለ 6 ከፈለጋችሁ w ማስገቡ እዚህ ጋር ራይት ይፈልጋችሁ ማስገባት ይችላል እሺ አሁን ይሄ ቁጥር a x y z አሁን ለምሳሌ x y z ለምሳሌ 346 ነው እንደሆነ አሁን z ነው የወከለው 6 ነው y ነው የወከለው 4 ነው x ነው የወከለው ማን ነው 3 ነው 346 367 700 ምናምን ኦኬ ሌላም ቁጥር መውሰድ ትችላላችሁ እኔ ዝም ብዬ ለሳምፕል ነው ኦኬ ይሄ ቁጥር this is divisible by ይሄ ቁጥር ለሁለት ይካፈላል የሚባለው ይሄ ቁጥር ለሁለት ይካፈላል የሚባለው if z is divisible to that means the last digit አሁን ይሄ ዩኒትስ ዲጂት ማለት ነው it's units digit ነው ይባላል አሁን z units digit ነው if the units digit is divisible by 2 የሆነ ቁጥር ተሰጣችሁ የአንድ ቤቱ ለሁለት የሚካፈል ከሆነ if z is divisible by 2 then automatically ቁጥሩ አጠቃላይ ለስንት ይካፈላል ይባላል ለሁለት በሌላ አነጋገር
በሌላ አነጋገር ልብ አድርጉ አሁን የአንድ ዩኒት ዲጂቱ ኢቭን ከሆነ ማለት ነው ለምሳሌ አሁን 768 ነው አሁን ይሄ ኢቭን ነው so it is the whole number is divisible by what 2 ለምሳሌ 799 ሰዱታ አሁን 9 is not even right not divisible by 2 ስለዚህ አሁን 799 ለማን አይካፈልም ማለት ለሁለት መካፈል አይችልም ስለዚህ አንድ ቁጥር ለሁለት ይካፈላል የምንለው ዩኒት ዲጂቱ z if z is divisible by what 2 z አሁን ዩኒት ዲጂቱን ወክሎ ስለመጣ ነው ኦኬ አንድ ቁጥር ለሶስት ይሄ ቁጥር ለሶስት ይካፈላል የምንለው if x plus y plus z is divisible by 3 ምን ማለት ነው የተሰጠን ቁጥሮች ዲጂቶቹ በሙሉ ስንደምራቸው ለማመካፈል የሚችል ከሆነ ለሶስት መካፈል የሚችል ከሆነ ምን ማለት ነው አሁን ለዚህኛው z ሲደመር y ሲደመር x ለሶስት መካፈል የሚችል ከሆነ ቁጥሩ ለማይካፈላል ለሶስት ይካፈል if the sum of the digits of the given number are divisible by 3 then the number is said to be divisible by what 3 የተሰጡን የቁጥሩ ዲጂቶች በሙሉ ለማመካፈል የሚችል ከሆነ ለሶስት መካፈል የሚችሉ ከሆነ ማለት x y z አሁን w ምንም ሊኖር ይችላል ኤግዛምፕል ስጣችሁ if x y z is divisible by 3 አላል እስቲ ለምሳሌ አሁን 240 ለምሳሌ 243 እንውሰድ አሁን 243 ሁለት ሲደመር 4 6 ሲደመር 3 9 this is divisible by what 3 ለሶስት ይካፈላል ስለዚህ 243 ለማይካፈላል ማለት ነው ለሶስት መካፈል ይችላል ምክንያቱም ዲጂቶቹ ስንደምራቸው ለሶስት መካፈል ሌላ መውሰድ ይችላል አሁን 729 ሰዱት 7 እና 2 9 9 እና 9 ስንት ነው 18 ደግሞ ለሶስት መካፈል ይችላል which is 6 ስለዚህ 729 ለማመካፈል ይችላል ለሶስት መካፈል ይችላል good ለአራት መካፈል የሚችለው if the number yz is divisible by 4 ማለት if the number which is formed by the last two digits በአንድ ቤትና በ10 ቤት ፎርም የሚደረገው ቁጥር ለአራት መካፈል የሚችል ከሆነ ይላል ምን ማለት ነው ማለት ለምሳሌ እስቲ ይሄንን እንውሰድ ለምሳሌ 240 እንውሰድ 240 የአንድ ቤቱ 0 ነው የ10 ቤት በአንድ ቤትና በ10 ቤት ፎርም የሚደረግ ቁጥር ማለት ነው 40 ነው እሺ 40 ለአራት መካፈል ይችላል አይችልም ይችላል ስንት ጊዜ ይችላል 10 ጊዜ ስለዚህ ይሄ 240 ለማመካፈል ለአራት መካፈል ይችላል ማለት በመጨረሻዎቹ ሁለት ዲጂቶች ፎርም የሚደረገው ቁጥር ለአራት መካፈል የሚችል ከሆነ then automatically the number is divisible the whole number is divisible by what 4 ለአራት መካፈል ይችላል ማለት ሌላ መውሰድ ትችላላችሁ አንድ ቁጥር ለአምስት ይሄ ቁጥር ለአምስት መካፈል የሚችለው if the last digit the unit digit z if z is either it is 0 or 5 0 ወይም 5 ካልሆነ በስተቀር የመጨረሻው ቁጥር ለአምስት መካፈል አይችልም ለምሳሌ 675 አሁን ይሄ ለአምስት መካፈል ይችላል ምክንያቱም የመጨረሻው ቁጥር 5 ስለሆነ እስቲ እናካፍለው 675 ለ5 እናካፍለው 6 ለ5 አንድ ጊዜ 5 ቀሪ 1 7 ይወልዳል 17 ይወርዳል 17 3 ጊዜ 15 2 25 5 ጊዜ ስለዚህ የመጨረሻው ዲጂት 5 ከሆነ ቁጥሩ ለማይካፈላል 5 ዜሮም ከሆነ እንደዛ ለምሳሌ 1230 ወሰዱት አሁን መጨረሻው 0 ነው አይደል ሶ ሌትስ ትራይ አሁን 1230 ሲካፈል ለ5 አልስቲ 2 ጊዜ 10 2 ይወርዳል 3 ስንት ጊዜ 5 ጊዜ መሰለኝ 4 ጊዜ 5 20 3 ወረደ እዚህ ጋር 0 ይወርዳል 30 ሲካፈል ለ5 6 246 ስለዚህ የመጨረሻዋ 0 ከሆነች ወይም 5 ከሆነ ቁጥሩ ለማን ይካፈላል ለ5 ለ6 እያለ አሁን ለ6 የሚካፈለው ዲቪዚብል ባይ እያለ ይቀጥላል ለ10 ለምሳሌ if the number is divisible by 9 ለ9 የሚካፈለው ዲጂቶቹ ሲደመሩ ለ9 የሚካፈሉ ከሆነ x + y + z w ካለ w ትደምሩና ለ9 የሚካፈሉ ስለዚህ አሁን በመክራችሁ ነገር ይሄ ዲቪዚቢሊቲ ቴስት በቃል ለመያዝ ሞክሩ ለሁለት የሚካፈለው መጨረሻ ቁጥር ለሁለት የሚካፈል ከሆነ ነው ለሶስት የሚካፈለው የመጨረሻ ሶስቱም ዲጂቶቹ በሙሉ ስንደምራቸው ለሶስት የሚካፈል ከሆነ ለአራት የሚካፈለው የመጨረሻ ሁለቱ ዲጂቶች ፎርም የሚደረጉ ቁጥር ለአራት የሚካፈል ይሄን በቃል ለመያዝ ሞክሩ እኔ አሁን የመጽሐፋችሁ ኤክሰርሳይዝ ጥያቄ እንስራ እስቲ የመጽሐፋችሁ ኤግዛምፕል አሁን is the number 42435 divisible by 234 ለሁለት ይካፈላል ወይ ነው አሁን የመጀመሪያው is it divisible by 2 አሁን ለሁለት ይካፈላል አይ ምክንያቱም መጨረሻ ቁጥር ለስንት አይካፈልም 5 ነው አይደል the unit digit is what አሁን units ዲጂታችን ማለት ነው 5 ነው which cannot be divided by what 2 ለሁለት መካፈል አይችልም ለሁለት መካፈል ስለማይችል ለዚህ ቁጥር ለሁለት መካፈል አይችልም not divisible by 2 ማለት it is not divisible by what 2 why because the last digit is not divisible by 2
ለሁለት መካፈል የሚችለው የመጨረሻው ዲጂት ኢቭን ሲሆን ነው ማለት የመጨረሻው ዲጂት ኢቭን ሲሆን ዲቪዚብል ባይ 3 ለሶስት መካፈል ይችላል ወይ ይላል ለሶስት መካፈል ይችላል ወይ ነው ለሶስት መካፈል የሚችለው ዲጂቶቹ በሙሉ ሲደምሩት ለሶስት መካፈል የሚችል ከሆነ ነው ብለዋል አይደል ደምሯቸው 4 ሲደመር 2 6 6 እና 4 14 4 ሲደመር 2 6 6 እና 4 10 10 እና 3 13 13 እና 5 18 ነው አሁን 4 ሲደመር 2 ሲደመር 4 ሲደመር 3 ሲደመር 5 18 ነው which can be divisible by 3 አይደል 6 ይሰጣል ስለዚህ ቁጥሩ this number is divisible by what divisible by what 3 ሶስት መካፈል ይችላል ለአራት መካፈል የሚችለው የመጨረሻዎቹ ሁለቱ ዲጂቶች እንደ ቁጥር ራሳቸውን ችለው ሲወጡ ለአራት መካፈል የሚችል ከሆነ አሁን ተመልከቱ የመጨረሻዎቹ ማለት ይሄ ነው 35 look 35 ለአራት መካፈል ይችላል ወይ ነው that cannot be መካፈል አይችልም አይደል 35 ለአራት so ቁጥሩ this number is not divisible by what 4 ለአራት መካፈል አይችልም ለአራት እንዲካፈል የመጨረሻዎቹ ሁለቱ ዲጂቶች በራሳቸው ቁጥር ሆነው ችለው ሲወጡ ለምሳሌ 35 ነው እዚህ ጋር ሲነበብ 35 ነው ራሱን ችሎ ሲወጣ ግን 35 ይሆናል 35 ለአራት መካፈል አይችልም ስለዚህ ቁጥሩ እንዳለ ለስንት መካፈል አይችልም ለአራት መካፈል አይችልም ማለት ለአምስት መካፈል ይችላል ወይ ነው አንድ ቁጥር ለአምስት መካፈል የሚችለው የመጨረሻው ዲጂት 0 ወይም 5 ከሆነ ነው ብሏል አይደል ስለዚህ የመጨረሻው ቁጥራችን አሁን እዚህ ጋር ማለት ነው 5 ነው አይደል the last digit units digit 5 ስለሆነ so this number can be divisible by what so the number is divisible by what 5 ማለት ስለዚህ በቃል ያዙ ደጋግሜ እየነገርኳችሁ ነው ለሁለት የሚካፈለው ለመጨረሻው ኢቭን ሲሆን ለሶስት የሚካፈለው ድምሮቹ ለሶስት ሲካፈሉ ለአራት የሚካፈለው የመጨረሻዎቹ ሁለቱ ዲጂቶች ቁጥር ሆነው ወጥተው ለአራት ሲካፈሉ ይቀጥላል ይሄም በቃል ያዙ the next example አሁን ይሄ የመጽሐፋችሁ ኤክሰርሳይዝ ነው given that 74003m2b number where m is tens place የ10 ቤት ነው ያዘው አሁን m የአንድ ቤት የ10 ቤት m2b if the number is divisible by 4 ይሄ ቁጥር ለአራት ይካፈላል ነው if the number is divisible by 4 ለአራት ይካፈላል what are the possible values of a አንድ ነገር ግን ወቁ አሁን አንድ ነገር ልንገራችሁ ያው በሂሳብ ውስጥ ይሄ በተለይ ዲቪዚቢሊቲ ቴስት ለመስራት የሚጠቅማችሁ በሂሳብ ውስጥ ሲንግል ዲጂትስ የሚባሉት 10 ዲጂቶች ናቸው እነማን ናቸው እነሱ 0 1 2 3 እስከ 9 ያሉት እነዚህ ናቸው they are called single digits ናቸው ስለዚህ ቁጥር አስገቡ እንደዚህ ዲጂት አስገቡ ሲለን ከነዚህ ውስጥ እየመረጥን ነው ከ0 እስከ 9 ያሉት ቁጥሮች እየመረጥን ነው እናስገባው so the chance is limited ማለት አሁን እዚህ ጋር given that እዚህ ውስጥ አሁን m ውስጥ መሆን የሚችሉት ቁጥሮች ከ0 እስከ 9 ያሉ ቁጥሮች ናቸው ከዛ ውጭ አይሆንም because it's a single አይደል 3m2 የ10 ቤት ነው የ10 ቤት ከሆነ ደግሞ የሲንግል ዲጂት ነው ሲንግል ዲጂት ደግሞ የሚባለው በሂሳብ ውስጥ 10 ናቸው ከ0 እስከ 9 ስለዚህ ቻንሱ ሊሚትድ ነው ማለት ቴስት በማድረግ መስራት ይቻላል ኦኬ anyway if the number is divisible by 4 ለአራት መካፈል ምን ይላል ዲቪዚቢሊቲ ቴስት ለአራት የሚካፈለው አንድ ቁጥር የመጨረሻዎቹ የአንድ ቤት እና የ10 ቤት እንደ ቁጥር ሁለቱን ባለ ሁለት ዲጂት ቁጥር አድርጋችሁ ትወስዱት ለአራት መካፈል የሚችል ከሆነ ነው so look the solution አሁን ምን ማለት ነው ሌላ አነጋገር m2 the number m2 okay the number of course the number what m2 is divisible by what 4 ይሄ ቁጥር ለአራት ይካፈላል ስለዚህ ለአራት የሚካፈለው ከነዚህ ውስጥ የትኛው ስናስገባ ነው 0 ቢገባ መቼስ አይሆንም 0 2 ነው የሚሆነው 2 ለአራት አይካፈልም አንድ ቢገባስ 12 ይሆናል አንድ አሁን ይሰራል ማለት ነው ልብ አሉ 2 ቢገባስ 22 ለአራት አይካፈልም 3 ቢገባ 32 ለአራት ይካፈላል because 32 ለአራት 8 ጊዜ ይችላል good አራት አስገባ 5 ይገባስ 5 እዚህ ጋር ቢገባ 52 ለአራት መካፈል ይችላል ወይ check it right ለአራት ይችላል አንድ ጊዜ 4 1 2 3 13 ይችላል ስለዚህ ይችላል 5 አስገብተናል 6 62 ለአራት መካፈል አይችልም right 6 አይሆንም ማለት ነው 72 ቼክ አድርጉት 72 ሲካፈል ለአራት አንድ ጊዜ 7 ማን ነው 4 3 32 8 so ይችላል ማለት 7 ይችላል 8 ይችላል 82 አይችልም 9 ይችላል እስቲ 92 ቼክ እናድርግ 92 ሲካፈል
ማነው ለአራት ስንት ጊዜ ሁለት ጊዜ 8 1 ይችላል ማለት ሶ 9 ስለዚህ እነዚህ ናቸው ማለት ሶ the minimum digit is what what's the positive value here the positive value is 1 3 7 9 what is the minimum digit ካለ 1 ነው what is the maximum digit ቢል ደግሞ 9 is the maximum digit right maximum digit ብሎ ቢጠይቅ ይሄ ነበር ማለት ነው ልባሉ አሁን እዚህ ጋር what are the possible ነው ያለው ሁሉንም ነው የጠየቀው ግን what is the minimum value of m ቢል አንድ ነበር ማለት ነው ሚኒመሙ አንድ ነው this is the minimum value ነው what is the maximum value ቢል ደግሞ ማን ነበረ 9 ነበረ ማለት ስለዚህ ዲጂት ሲጠይቃችሁ ዲቪዚቢሊቲ ቴስት ላይ ዲጂት ሲጠይቃችሁ ዲጂታችሁ ከ0 እስከ 9 ያሉ ብቻ ናቸው ራይት ስለዚህ በዚህ መሰረት መስራት ትችላላችሁ እስቲ የሶስተኛውን ኤግዛምፕል እነዚህ መጽሐፋችሁ ኤክሰርሳይሶች ናቸው ልብ አድርጉ እናንተ አሁን ቁጥር እየቀያየራችሁ መስራት ነው find the least possible values of and if the number look this number 3 4 5 7 n40 is divisible by 4 ይላል find the least possible value of what n look the number አሁን ልብ አድርጉ look the solution አሁን ቁጥራችን ማን ነው the number is what 3 4 5 7n40 አንድ ቁጥር ለአራት ይካፈላል የሚባለው የመጨረሻዎቹ ሁለት ዲጂቶችን ወስድና ባለ ሁለት ዲጂት ሆኖ ሲወጡ ለአራት መካፈል የሚችል ከሆነ ይካፈላል ነው የተባለው እሺ አሁን የመጨረሻው ዲጂት ባል ነው እዚህ 40 ነው ልባሉ 40 ደግሞ ለማመካፈል ይችላል ለአራት መካፈል ስለዚህ ከዚህ ከ40 መለስ ያለው ቁጥር የፈለግነውን ቁጥር መጠቀም እዚህ የፈለጋችሁት ቁጥር you can right insert any of what the digits which digits the digits look 0 1 2 3 እያለ እስከ 9 ያለ የፈለግነውን ቁጥር መጠቀም ይችላል ለምን 40 ነው መጨረሻ ላይ ነው 40 ደግሞ ለማን ይካፈላል 10 ይካፈላል ስለዚህ የፈለጋችሁት ታስገቡት ውስጥ ይሄ ቁጥር ለአራት ስለዚህ 0 ይገባል 1 ይገባል ሁሉም አሁን እዚህ ጋር find the least ነው ያለው so the least one is what the least ስላለ so the least one is what 0 ሲገባ እዚህ ጋር ያው እዚህ ጋር 0 ሲገባ 340 ማን ነው 3,457,040 ይሆናል ማለት ነው the least አላ ለምሳሌ the largest bill what is the largest bill ደግሞ ማን ነበር የሚሆነው ማለት ነው 9 ይሆን ነበር አሁን ጥያቄ ተመልከቱ አሁን the least ነው መጽሐፋችሁ ላይ ተጠይቀው the largest bill ቢጠይቅ ማን ነበር የሚሆነው 9ም ሲገባ እዚህ ጋር ይሄ ነገር ምን ይሆናል ዲቪዚብል ይሆናል ልብ አድርጉ አሁን ይኸው ሂሳብ ስታጠኑ እንደዚህ ነው እየቀያየራችሁ እዛው the least ያለውን the largest ቢሆንስ the largest ያለውን the least ቢሆንስ good find the smallest value of አሁን እዚህ ጋር smallest ነው የጠየቀው if this number is divisible by what 9 አንድ ቁጥር ለ9 ይካፈላል ይባለው ዲጂቶቹ በሙሉ ሲደመሩ ለማስ ይካፈሉ ነው ለ9 ሲካፈሉ so what are the digits look the digits are what 8 ሲደመር 1 ሲደመር 2 ሲደመር 3 ሲደመር 1 ሲደመር m ሲደመር 3 ሲደመር 7 should be divisible by ለ9 መካፈል መቻል አለበት ይሄ ነው አሁን ፕሪንሲፕሉ ህጉ 8 እና 1 9 9 እና 2 11 11 እና 3 14 15 ሺኤም እናልፈዋለን 18 እና 7 25 ሲደመር ምን አለ እዚህ ጋር m ይሄ ቁጥር ለማመካፈል አለበት ለ9 መካፈል አለበት አሁን በኤም ቦታ የምታስቀቡት እነማን ናቸው ቅድም ነገር ከ0 እስከ 9 ያሉት ብቻ ነው ዲጂቶች የሚባሉት ከነዛ ውስጥ ምን መርጠው እሺ አሁን 0 ይገባ እዚህ ጋር 25 እና 0 25 ለ9 አይካፈልም 1 ይገባስ 25 እና 1 26 ነው ለ9 አይካፈልም 2 ቢገባስ 25 እና 2 27 ለ9 ይካፈላል ሶ ኤም ኢዝ ኢኳል ቱ መሆን ይችላል 3 ቢገባስ 25 እና 3 28 አይሆንም 4 ቢገባስ 25 እና 4 33 አይሆንም 5 ቢገባስ 30 አይሆንም 6 ቢገባስ 31 አይሆንም 9 ቢገባስ ማን ነው 7 ቢገባስ 32 አይሆንም 8 ቢገባ 33 አይሆንም 9 ቢገባስ 34 አይሆንም ስለዚህ አሁን ሁለት ታገኘን ማለት so find the smallest value of m ካለ that is what 2 ነው 2 25 ሲደመር 2 ስንት ሆነ ማለት ነው 27 which can be divisible by what 9 ማለት ስለዚህ ከ0 እስከ 9 ያሉ ዲጂቶች እያስገባችሁ ቴስት ያደርጋችሁ መስራት good አሁንም ደግሞ የምነግራችሁ ነገር divisibility ቴስት በቃል ለመያዝ ሞክሩ good so let's discuss about prime factorization
ስለዚህ አሁን የፕራይም ነምበር ምንነት አይተናል፣ የኮምፖዚት ነምበር ምንነት አይተናል። ኢቭን ምንድነው፣ ኦድ ምንድነው፣ ናቹራል ነምበር የመሳሰሉት። what do we mean by prime factorization? አሁን prime factorization ማለት አንድ የሆነ ቁጥር ይሰጠንና as a product of prime numbers መጻፍ ማለት so prime factorization is nothing, it is prime factorization, it is the expression, right? It is the expression of a number as a product of what? Primes ማለት ነው። ስለዚህ አንድ የተሰጠንን ቁጥር as a product of prime numbers ስንጽፈው ያ ምን ይባላል? prime factorization። ለምሳሌ አሁን say for example ለምሳሌ አሁን 8 ማለት ምን ማለት ነው? 8 ማለት 2 times 4 ነው አይደል? which is to the power of 3. That means 2 times, okay, 2. That means to the power of 3. 2 is, you know that 2 is prime. So as a product of 2, as a product of prime number, which is 2 ጽፈነዋል ማለት ነው። Say for example 12 ማለት ምን ማለት ነው? 3 ሲባዛ 4 ማለት which is 3 times 4 ማለት ያው 2 times to the power of 2. So 12ን as a product of 3 እና prime number 2 ጽፈነዋል ማለት 3 times to the power of 2, right? 15 ማለት አሁን ለምሳሌ 15 3 times 5, both of them are primes, right? ለምሳሌ 24 ማለት ምን ማለት 3 times to the power of 3. ይሄ 8 ነው። 8 ሲባዛ 20 so 3 is prime, 2 is prime. ስለዚህ ቁጥሮችን as a product of prime numbers ስንጽፍ ያ ምን ተብሎ ይጠራል? prime factorization። አሁን እዚህ prime factorization ውስጥ ልክ ዩክሊድስ ዲቪዥን ለማ እንዳልነው ሁሉ እዚህ ጋር ደግሞ ፈንዳሜንታል ቲዮረም ኦፍ አርትሜቲክ የሚባለው ፈንዳሜንታል ቲዮረም ኦፍ አርትሜቲክ የሚባለው ኦኬ ፈንዳሜንታል ቲዮረም ኦፍ አርትሜቲክ የሚባል ቲዮረም አለ። ልክ ዩክሊድስ ዲቪዥን ለማ በቃል መያዝ አለባችሁ ምንድነው ያለው የሚለው ነገር እንደነገርኳችሁ ሁሉ አሁን ፈንዳሜንታል ቲዮረም ኦፍ አርትሜቲክ መያዝ መቻል አለባችሁ። ምንድነው የሚለው? every composite number can be written as a product of prime numbers and this factorization is unique ነው የሚለው። ምንድነው የሚለው? every composite number can be written ወይም expressed ማለት ነው ወይም can be factorized ማለት ነው can be written as a product of what? Primes, right? Primes. How ምንድነው? every ማንኛውም composite number as a product of prime numbers. That means ማንኛውም composite number በprime factorization form መጻፍ ይቻላል ነው እና ይሄ prime factorization ደግሞ ዩኒክ ነው። every composite number can be written as a product of primes and this factorization is what? unique ነው, right? unique ነው። ስለዚህ አሁን ፈንዳሜንታል ቲዮረም ኦፍ አርትሜቲክ ምንድነው የሚለው እስቲ ጻፉ ብትባሉ ስቴት ዘ ፈንዳሜንታል ቲዮረም ብትባሉ ፈንዳሜንታል ቲዮረም ኦፍ አርትሜቲክ every composite number can be written as a prime factorization and this factorization is unique. ማንኛውም composite number as a product of primes መጻፍ ይቻላል ነው። አሁን always true ነው ማለት every composite number can be written as a product of prime factorization ካለ true ነው and this factorization is unique ካለ ለምሳሌ አሁን ምን ማለት every composite number ነው ያለው አይደል? የመጀመሪያው composite number ለምሳሌ 4 ነው። አሁን 4 ማለት 2 ሲባዛ 2 ታያችሁ። 6 ማለት 2 ሲባዛ በ3 8 ማለት 2 ሲባዛ 2 በ2 9 ማለት 3 ሲባዛ በ3 10 ማለት 2 ሲባዛ በ5 all of them are primes, right? እነዚህ በሙሉ ምንድናቸው? prime ናቸው። as a product of prime እየጻፍነው ነው ማለት 12 ማለት 2 ሲባዛ to the power of 2 of course ሲባዛ 3 ስለዚህ ማንኛውም composite number as a product of ምን መጻፍ ይቻላል? prime መጻፍ ይቻላል። Now let's discuss about greatest common factor and least common multiple, GCF and LCM. First, GCF. That means the greatest common factor. The greatest common factor.
ምንድነው? What is the greatest common factor? The greatest common factor of two numbers is nothing. Among the common factors, the largest one, the largest common factor ማለት greatest common factor ማለት the largest common factor. What's the greatest common factor? Greatest common factor ማለት among the common factors ከጋራ አብዢዎቹ መካከል ሁለት ቁጥሮችን ዝርዝር ሁለት እና ከዛ በላይ የሆኑ ቁጥሮችን ወስድና የጋራ አብዢያቸውን ወስዳለን። ከነዛ ከጋራ አብዢያቸው መካከል the largest one among the common factors, the largest one is called what? ምን ተብሎ ይጠራል? greatest common factor. ለምሳሌ say for example ለምሳሌ find GCF of ለምሳሌ GCF of say the first one 12 and say for example 12 and 24 አሁን የ12 እና የ24 GCF-ን ፈልጉ ብትባሉ ለምሳሌ ሰው ምንድነው የምታረጉት? factors of what? መጀመሪያ ምንድነው የምታረጉት? factors of 12 ትዘረዝራላችሁ። የ12 አብዢዎች እነማን ናቸው ትላላችሁ። እነማን ናቸው? 1 2 3 4 6 እና 12 አይደል? እነዚህ የ12 አብዢዎች ናቸው። factors of what? 24 ደግሞ ትዘረዝራላችሁ። 1 2 3 4 ማለት ለ12 ለ24 መካፈል ይችላሉ ነው። አሁን 24 ለ1 ይካፈላል፣ 24 ለ2 ይካፈላል፣ 24 ለ3 ይካፈላል፣ 24 ለ4 ይካፈላል። ኦኬ ለ6 ይካፈላል። ምክንያቱም 4 ጊዜ 6 24 ነው። ለ8 ይካፈላል። 8 ጊዜ 3 24 ነው። ለ12 ይካፈላል። 2 ጊዜ 12 እና 24። አሁን የ12 አብዢ ዘርዝረናል፣ የ24 ዘርዝረናል። የጋራቸውን ወስደን common factors የጋራቸው ደግሞ ወስደን ማለት አለ common factors የጋራቸው አንድ እዚህ ጋር አለ። እሺ አንድ አለ። ሁለት እዚህ ጋር አለ። ሁለት አለ። ሶስት እዚህ ጋር አለ። ሶስት አለ። አራት እዚህ ጋር አለ። 6 ሁለቱንም ጋር አለ። 12 8 የለም ላይ። አሁን እነዚህ ምንድን ናቸው? they are common factors። ከነዚህ ውስጥ what is the GCF ትልቁ the greatest common factor ከነዚህ ውስጥ ትልቁ ማን ነው? among the common factors ከነዚህ የጋራ አብዢዎች መካከል ትልቁ ማን ነው? what is the greatest one? 12 which is 2. so the greatest common factor is ምን ማለት ነው? ከጋራ አብዢዎቹ መካከል ትልቁ የጋራ አብዢ ማን ነው? so among the common factors the largest one is called the greatest common factor. እናንተ አሁን ስሩ ለምሳሌ እናንተ እነዚህን ስሩ የ48 እና የ64 የጋራ አብዢዎቹን ስሩ። ሁለተኛው ሶስተኛው ለምሳሌ የ1200 እና የ840 ስሯቸው ነው። ሶስተኛ አራተኛ የ1024 እና የ1024 እና የ512 እነዚህ ስሯቸው ትልቁ የጋራ አብዢ GCF of these numbers እያላችሁ የተነተናችሁ ስሩ። good. The second one is the LCM, right? LCM, which is the least common multiple. Okay, the least common multiple. What is this? The least common among the common multiples. common multiples መካከል among the common multiples the smallest one is called ምን ተብሎ ይጠራል? LCM. so among the common multiples the smallest one is called what? least common multiple. ለምሳሌ find the LCM of ለምሳሌ መጀመሪያው ጥያቄ ለምሳሌ 5 እና 6 ለምሳሌ ብትጠይቁ የ5 እና የ6 ሊስት ኮመን መልቲፕላቸው ፈልጉ ብትባሉ ሉክ አሁን ባለፈ ምን አይተናል? ልባሉ LCM እንዴት እንደምትፈልጉ አይደል? እያንዳንዱ ያልተሰጣችሁ ቁጥር በ1 በ2 በ3 እያባዛችሁ መሄድ ነው። right? so multiples of 5 look multiples of 5 እነማን ናቸው? 5 10
ኦኬ 5 ጊዜ 1 5 5 ጊዜ 2 10 15 20 25 30 35 እያለ ይቀጥላል ማለት ኦኬ what about multiples of 6 ለምሳሌ የስድስት መልቲፕሎች እነማን ናቸው 6 6 ጊዜ 1 6 ጊዜ 2 12 6 ጊዜ 3 18 6 ጊዜ 4 24 6 ጊዜ 5 30 6 ጊዜ 6 36 እያለ ይቀጥላል so the common multiple look common multiples so what are the common multiples 5 6 10 12 15 አይገናኙም 20 25 30 ያው 30 ኦኬ 30 ኦኬ ከዛ ይቀጥላል አሁን ለምሳሌ እዚህ ጋር 40 45 50 55 እያለ ይቀጥላል 40 50 55 60 ኦልራይት ይሄ 36 42 48 54 60 አሁን ሁለተኛው የጋራቸው ማን ነው 60 ኦኬ 30 60 እያለ ይቀጥላል ከነዚህ ውስጥ the least common LCM ማለት ትንሹ ማለት the least common ትንሹ ማን ነው ማለት ነው 30 which is 30 so የአምስት እና የስድስት the least common multipleቸው ትንሹ የጋራ ብዜታቸው ማን ነው ትንሹ የጋራ ብዜታቸው ማን ነው ማለት ነው 60 ነው ማን ነው 30 ነው ማለት ነው ኦኬ ትንሹ የጋራ ብዜታቸው 30 እናንተ ይሄንን ስሩ ለምሳሌ ሁለተኛ እናንተ ለምሳሌ የ15 እና የ20 እስቲ ስሩ እናንተ ሶስተኛ ኤግዛምፕል ራይት የ12 እና የ16 ስሩ እስቲ አራተኛው ኤግዛምፕላችን ሴይ ፎር ኤግዛምፕል የ8 እና የ12 እዚህ ልክ እየተነተናችሁ በለማመጃ ነው የሚሆናችሁ አንደኛ አንደርስታንድ ታደርጋላችሁ LCM ማለት ምን ማለት ነው ሌላው ይሄ GCF እና LCM በፕራይም ፋክተራይዜሽን ልንፈልግ እንችላለን አንዳንዴ ራይት ለምሳሌ find the GCF and LCM of ለምሳሌ question number 1 256 and 64 ሊጠይቃችሁ ይችላል ሁለተኛ ለምሳሌ ከትናንሽ ቁጥሮችን ሰጥቶ 24 and say for example 64 ይወስድ ይችላል ኦኬ good አሁን ለምሳሌ መጀመሪያውን እንስራለው ሁለቱንም ቁጥሮች በፕራይም ፋክተራይዜሽን ፎርም እንጽፍና አሁን በደንብ አዳምጡ ሁለቱንም ቁጥሮች በፕራይም ፋክተራይዜሽን ፎርም እንጽፍና GCF ስንወስድ ባለ ትንሹ ኃይለ ቁጥር እንወስዳለን LCM ስንወስድ ደግሞ ባለ ትልቁ ኃይለ ቁጥር እንወስዳለን ለምሳሌ እሺ ለዚህኛው አሁን እስቲ ከትንሹን ጀምር እስቲ እሺ ነምበር ቢ እንውሰድ እስቲ 24 ማለት ምን ማለት ነው 24 ማለት 8 ሲባዛ በ3 ነው አይደል to the power of 3 times what 3 the power of 1 8 በ3 ስለሆነ ማለት 24 ማለት ይሄ እሺ 64 ማለት ያው to the power of what 8 ሲባዛ በ8 ነው that means to the power of 6 ማለት አሁን ለባር አሁን 3 እዚህ ውስጥ የለም ማለት 3 the power of 0 አድርጋችሁ ትወስዳላችሁ 1 ማለት 3 the power of 0 is 1 now አሁን GCF ስትወስዱ እያንዳንዱ ቁጥር ትወስዳ አሁን to the power of 6 እዚህ ጋር to the power of 3 አለ 2 ትወስዱና ኃይለ ቁጥር ግን ስትወስዱ ትንሹን ነው የምትወስዱ እዚህ ጋር አሁን ትንሹ 3 ነው ትልቁ 6 ነው ይሄኛው to the power of 3 times ታረዱና then አሁን እዚህ ጋር 3 the power of 0 ነው 3 the power of 1 ትንሹ ማለት ነው 3 the power of 0 ይሄ ነው to the power of 3 ማለት 8 ማለት times 3 the power of 0 ማለት 1 ስለዚህ አሁን ለ24 እና ለ64 ትልቁ የጋራ ብያቸው ማን ነው ማለት ነው 8 ነው ማለት 8 ለ24 ያካፍላል 8 የጋራ ትፈልጉና ፈልጉት ራይት ሶ ለ24 እና ለ64 the greatest common factor is what 8 ነው ማለት እሺ LCMs what about the LCM of 24 and 64 ካለ ግን አሁን እንደምትወስዱ ትልቁን ነው እዚህ ጋር to the power of 3 አለ to the power of 6 ትልቁ ማለት ነው to the power of 6 times እዚህ ጋር 3 the power of 0 አለ 3 the power of 1 3 the power of 1 ነው የምትወስዱ ስለዚህ LCM ስትወስዱ ባለ ትልቁ ኃይለ ቁጥር ትወስዳላችሁ የጋራ ካሉት መካከል GCF ስትወስዱ ደግሞ ትንሹን ነው የምትወስዱ ኦኬ the power of 6 64 ነው times what 3 ሆነ 3 4 12 18 19 ስለዚህ አሁን ለ24 እና ለ64 ትንሹ የጋራ
ብዜታቸው ማን ነው ከተባለ LCM is what 192 ሌላው GCF እና LCM ን በተመለከተ ማወቅ ያለባችሁ ፋክት አለ ምንድነው እሱ look always for two numbers A and B GCF of A and B times LCM of A and B የሁለት ቁጥሮች GCF እና LCM ሲባዛ ከቁጥሮቹ ፕሮዳክት ጋር እኩል ይሄ ማወቅ አለባችሁ right so the product of the GCF and the LCM of two numbers is the same as the product of the numbers okay ይሄ ሁሉም አሁን በዚህ ቼክ ማድረግ ትችላላችሁ 24 እና 64 አላ 24 እና 64 አባዙት እስቲ 24 64 ሲባዛና GCF 8 ነው 8 በ92 ሲባዛ ቼክ ማድረግ ትችላላችሁ alright 24 በ64 አባዙት 6 አለኝ 8 9 4 2 አለኝ 12 14 right 6 3 5 1 1536 ይሄን ደግሞ አባዙት 192 ደግሞ በ8 አባዙት 8 ጊዜ 2 16 አንድ አለኝ 8 ጊዜ 9 72 73 7 አለን 8 ጊዜ 1 8 15 ይሄው እኩል ናቸው ሶ GCF እና LCM ሲባዙና ቁጥሮቹ ሲባዙ እኩል ውጤት ይሰጣል ለዚህ እስቲ ኤግዛምፕል እንስራ let's do an example let's do examples say for example if the GCF of A and B is 3 and the LCM of A and B is 180 if B is say 45 find A bilateral find A that means if the GCF of two numbers 3 the GCF the LCM of two numbers is 180 one of the number is 45 find the other number ብሎ ቢጠይቃችሁ አሁን A ቢያረቁት እንጂ ዝም ብሎ the number ብሎ ይጠይቃችኋል okay so what is the formula look our formulaችን ምንድነው GCF times LCM is equal to the product of the numbers all right so GCF of AB times LCM of AB is equal to what? A times B. What is the GCF of AB? Which is 3 times the LCM is 180 is equal to what is A is and known B is what? 45. So A ለማግኘት over 45 over 45 ታደርጋላችሁ። ይሄ በዚህ ይጣፋል። ስለዚህ A ዋጋ ምን አገኘን ማለት ነው? A ዋጋ ምን አገኘን? በ3 ይሄ ስንት ነው? 15 እሺ ይሄ በ3 5 ይሄ በ3 60 ይሄ በ5 1 ይሄ በ5 ስንት ነው 12 ሶ ይሄ ዋጋ ስንት አገኘን 12 ስለዚህ እንዲህ ያደረገ ሊጠይቃችሁ ይችላል right so what are relatively prime numbers አሁን ልብ አድርጉ 15 ፕራይም አይደለም ብለናል ከሁለት በላይ አብዣለሁ ግን ከሌላ ቁጥር ጋር መጥቶ relatively prime ይሆናል so when do you say that the number is relatively prime look if the GCF the greatest common factor of two numbers say for example A and B የሁለት ቁጥሮች GCF አቸው greatest common factorቸው አንድ ከሆነ ማለት if the greatest common factor of two number is 1 then the numbers are called what A and B are called what are called relatively prime numbers relatively prime numbers they are relatively ስለዚህ አንዳንድ ቁጥሮች በየግላቸው ሲመጡ ፕራይም አይሆኑም ግን ከሆነ ቁጥር ጋር ሲመጡ relatively prime አንጻራዊ prime ማለት ለምሳሌ አሁን say for example ለምሳሌ what is the GCF of say for example the GCF of say አሁን 8 prime አይደለም what is the GCF of 8 and 9 ለምሳሌ አሁን ሁለቱም prime ቁጥሮች አይደለም right ይሄም composite ነው ይሄም composite ነው ግን the GCF is their GCF is what 1 ነው አንድ ነው የስምንት አብዢዎች እነማን ናቸው 1 2 4 እና 8 ናቸው የዘጠኝ አብዢዎች ደግሞ እነማን ናቸው 1 3 እና 9 ናቸው የጋራቸው ማን ነው አንድ ነው the greatest one is 1 so which is 1 ስለዚህ አሁን ልብ አድርጉ 8 and 9 are what relatively they are relatively what prime ናቸው they are relatively prime ስለዚህ ሁለት ቁጥሮች relatively prime ቁጥሮች ናቸው የሚባሉት if their GCF if their greatest common factor is what 1 greatest common factorቸው አንድ ከሆነ ሁለት ቁጥሮች the numbers are called what relatively prime numbers ተብለው ይጠራሉ so አሁን ልብ አድርጉ prime ያልሆነ ቁጥር ከሆነ ቁጥር ጋር ሲመጣ ግን ምን ሊሆን ይችላል relatively prime ቁጥር